نصيحة إسلاميك ميديا، نصيحة إسلاميك ميديا، سبسكرايب. بندانا كوي اسلام اترو دمتاچون بسباوسكي انكون بندانا كوي يعني ترو بتاعنا مسغنالن انغدي كرامتوم تنكر بلو يجبانو نا تنكر بلو مغباتنم يتملكتنو بزو غزي كزي كويتاچن قدم نقول من نادرغو ويت مغبيا ايرو هنيتا እየሆነ መምጣቱ ከጀመረ ትንሽ ሳምንታትን ያስቆጠረ ነው ጥሩ እንግዲህ በዚህ ሳምንት በርካታ ነገሮችን ታዝበናል አንዳንዶቹ እንግዲህ መርጠን ያነሳን የምንጓይባቸው ይሆናል በተለይ ከኦሮሚያ ጋር በተያያዘ በጣም በርካታ ነገሮችን እየተመለከተ ነው እንዲሁም የሰሜኑም ጉዳይ እስካሁን መቋጫ እንዳላገኘ የሚያሳዩ በርካታ ነገሮች አሉ። ሌላው ተጨማሪ ጉዳይ ጠቅላይ ሚኒስትር አብይ አህመድ ሰሞኑን አሜሪካ ቆይተው ነበር ከዛ ጋር ተያይዞ የተነሱ አንዳንድ ጉዳዮች አሉ እነሱም የምናያቸው ይሆናል ነገር ግን እንግዲህ ውይይታችን ለመጀመር በተለይ ያው ሰሞኑን ባለፈው ከጥቂ ሳምንታት በፊት በሶማሌ ክልል የምክር ቤት አባል የነበሩት ጃዋሪያ በአንድ የፌደራል ወታደር መገደላቸው ይታወሳል እንግዲህ እሱን አስመልክቶ ያው እኛም ሰፋ ያለ ዘገባ መስራታችን ይታወሳል እንግዲህ ይሄን ግድያ የፈጸመው ሰው የሞት ፍርድ እንደተፈረደበት ሰምተናል እስኪ በሱ እንጀምር ይሄን ሞት ፍርድን በተመለከተ ያለው አስተያየት ምንድነው እንግዲህ እንደምንናውቀው ያው ቀደም ብለንም እንደተናገርነው ያው በብዙ አጋጣሚዎችም ሲነሳ እንደነበረው ጃዋሪያ መሐመድ በጣም እዛ ክልል ውስጥ በጣም ከፍተኛ አስተዋጽኦ ከሚያደርጉ የክልሉ ዜጎች መካከል በግንባር ቀደምትነት የሚተከሱ ሰው ነበሩ እና እኚህን የሚያክል ማህበረሰባቸው በጣም ከፍተኛ አስተዋጽኦ ማድረግ የሚችሉ ሰው በአንድ ተራ ወታደር የተገደሉበት ሁኔታ አለ እና አሁን ያ እንግዲያው የፈጸመው ሰው ላይ የሞት ቅጣት ወይንም የሞት ፍርድ መፍረዱ እንደው ፍትህ ተገኘ ያስብላል ወይስ እንዴት ነው ይሄንን ጉዳይ ያያያችሁት ያላችሁት ዶክተር ካንተል ጀም አመሰግናለሁ መሐባ እንደውም ኤራን 05 አድማጮቻችንን አጥቀጣችንን በዚህ አጋጣሚ ሰላም እናቸዋለሁ ትክክል ነህ የጆሪያ ግዲያ ሶማሌ ክልል ከነበሩት ክስተቶች ትልቁ ክስተት ከመባሉ አንዱ እንደነበረ ሰግመናል ሰፊ ውይይትም አካሂደናል አሁን ክስተቱ ከሶማሌ ክልል ላይ ብዙ ጥያቄዎች ነበር ያነሳቸው ሰላማዊ ሰልፍ መውጣቱ ይታወቃል ስፖ ሶስት ጥያቄዎች ነበር ህዝቡ ይዞ የጠየቀው አንደኛ የፌደራል ተቋማት ሪፎርም እንዲደረግ ነበር የተጠየቀው ፌደራል ተቋማት ስንል ፌደራል ፖሊስ አንዱ ነው የፌደራል ተቋማት ባንክ ቴሌኮሙኒኬሽን እነዚህንም ሶማሌ ክልል ባሉበት ሁኔታ መቀጠል አይችሉም ህዝቡን ያካተተና ተሳታፊ አይደለም ሰርቪስ ለማግኘት አገልግሎት ለማግኘትም ህዝቡ እየተቸገረ ነው የሚል ጥያቄ አንስቶ ነበር ሌላኛው ጥያቄ ይሄ ኬስ ፍትህ ያስፈልጋል ክብደቱንም በጣም ከባድ ስለሆነ እስከ ሞት ፍርድ የሚጠየቅ ነበር ሌላ በክልሉ አጠቃላይ ሪፎርም ያስፈልጋል ሰጥታ ኃይሎች ያሏቸው አመለካከት እስካሁን ሲከሰቱ የነበሩትን ግዳዮችን ምንም የማይጠይቁበት ሁኔታ ነበር የተረሳው ተቃውሞ ከፍተኛ ነበር ኢትዮጵያን እንደቀኝ ግዢ ያቀር ነበር ተቃውሞ ሲነሳይ ነበረውና አይ ቲንክ ብልጽግና ማድረግ ነበር በዚህ ዲያግኖስ ላይ
أهون من نايو فتح سايقون دراما يمسلا عندنا كيسو يتايو يمجي مراو يزون فرد بيت لاينا أنا كليلو فرد بيت لاي مدرسة دلا فدرال يقبان فرد بيت هالا سبارتشلوت فرد بيتو جالو خوني تاو political handle لما رك عندما ناكو أغراجين لاي political ማታለሉ ችንን ብንም ይታወቃል ህዝቡ ካነሱት ጥያቄዎች ስፔሻሊ ፌደራል ኃይሎች ላይ ምንም ሪፎርም አልተደረገም እንደው ሙስተፋ ተናዶ ከዛ ሁለት ሳምንት በኋላ አንድ በቶጎቻ ለምትባል ከተማ ውሃ መመረቂያ ሲግጅስ ላይ ተናዶ ፌደራል ተቋማት ላይ የተነሳው ጥያቄ አግባብ አይደለም እንዱም ሶማሌ ኢትዮጵያ ላይ ያለው ጥያቄዎችን ከፈለጋችሁ ባይል መፍታት የምትፈልጉት ከሆነ ባይል ፍቱት ምናምን እስከ ማለት ነው ደረሰውና የስፑን ጥያቄዎችን የማጣጣን ወደ ሌላ አቅጣጫ የመሰድ ሁኔታ ነበር ያም ሆኖ ተቀባይነት አጥቷል ያጡትን ተቀባይነትን ለማስመለስ የህግ ባለሙያ አይደለሁም ግን አንድ ወታደር የትኛው ፍርድ ይታያል የሚለው እሱ ራሱ መታየት ያለበት ጉዳይ ነው ሁለተኛ የመጀመሪያ ፍርድ ቤት የዞን የመጀመሪያ ፍርድ ቤት ላይ እዚህ ሁሳኔ ማሳለፍ ክልሉም ሚዲያ ላይ ከፍተኛ ሽፋን ሰጥቶት ህዝቡን ለማሳመን ከፍተኛ ሽፋን ይሰጥቶት ሌላውም ክልሉ ላይ አሁን እየነሳ ያለው የሙስና የኮረፕሽን ጉዳዮች አሉ የመልካም ማስተዳደር ጉዳዮች አሉ ከኦነለፍ ጋር የተደረገው ስምምነት በጥሩ ይሄድ አይደለም ኦነለፎችንም ከፍተኛ ፍራስትሬሽን ላይ ናቸው እና ይሃንንን ለማስቀየር የተደረገ ይመስላል ፍትህ አይመስልኝም እና ያለንስቲ መጀመሪያ ፍርድ ቤት ላይ የኬሱ ክብደት የትኛው ፍርድ ቤት ታያል የሚለው እሱ መታየት ያለበት ጉዳይ አሁን ግን ያለው የህዝብ ጥያቄዎችን ከመመለስ ይልቅ ይህንን ኬስ በዚህ ጉዳይ ላይ ሞት ፍርድ ሰጥናል የሚለው ከፍተኛ ሽፋን እየሰጡ ነው ሞቺ ፍርዱ ይፈሰማል የሚለው እሱ የሚታይ ጉዳይ ነው የስከክሉ በስከ አገሪቱ ፕሬዝዳንት ነው መፈረም ያለበት አሁን ግን ለብልጽግናዎቹ ስፔሻሊ ሶማሌ ክልል ያለው ብልጽግና ሰዎች ያጡትን ተቀባይነት የማስመለስ ነው እንደኔ የሚታየኝ እስካሁን የሴራ ፖለቲካ እየሰሩበት ነው ከዚህ ኬስ ላይ የመጣውን ሌላ የክልሉ ፌደራል ተቋማት ሪፎርም ላይ ምንም አልተሰራም እሱ ነው ማለት እንደው አሁን እንደተባለው እንዳልከው የመጀመሪያ ፍርድ ቤት ላይ የሞት ፍርድ ተፈርዷል እንደተባለው ያው ሂደቶች አሉ የተለያየ ይግባኝ ሊኖር ይችላል ምናምን ግን እንደው ያን ሁሉ አልፎ የሞት ፍርዱ ጸንቶም ቅጣቱም ቢፈጸምም ጀዋሪያ ላይ የተሰራውን ወንጀል የሚያካክስ ነው ወይ የሚል ነው ምክንያቱም ግድያው የሚያሳየው በአጠቃላይ የፌደራል ኃይሎች በተለያየ ደረጃ ያሉት ፌደራል ኃይሎች ማለት በሚሊተሪውም ይሁን በፖሊስም ይሁን እንደገና በቢሮክራሲውም ውስጥ ይሁን በፌደራል ተወክለው የሚመጡ ከሌላ አካባቢ የሚመጡ ሰዎች ያላቸውን አመለካከት የሚያሳይ ነው ከዚህ በፊት ያነሳነው ነገር አለ የቴሌኮሙኒኬሽን ውስጥ የሶማሌ ባህል ልብስ ለብሳችሁ እንዳትመጡ የሚል ነገር እንደዛ አይነት ህግ እስከማውጣት ድረስ ሲደርሱ ለህብረተሰቡ ያላቸውን በጣም ዝቅ ያለ አመለካከት ነው የሚያሳይ በጣም ዝቅ ያለ አመለካከት ነው የሚያሳይ አሁን ይሄ ጀዋሪያ ላይ የተደረገው ግድያ የዛ አይነት አስተሳሰብ የወለደው እርምጃ ነው እቺ ማናትና እንደሞ ከኔ ጋር የምትነጋገሩት ሱማሌ የሚል አይነት አስተሳሰብ የወለደው ነገር ነው ያቺ ጀዋሪያ ሌላ ብሔር ሰው ብትሆን አማራ ብትሆን ወይ ትግሬ ብትሆን እንደዛ አይነት እርምጃ የሚወስድ አይመስለኝም ምክንያቱም እንደሱ እሷ የሌላ የአማራ ምናምን የሆነች እንደሆነ ግን ፖሊሱ ላይ የመናገር ወይም የመቃወም መብት እንዳላት አድርገው ይወስደዋል እቺ ግን ማነችና ይሄ እንደዚህ አይነት አመለካከት የወለደው ነገር ነው ይሄ ነገር እና በዚህ ነገር ላይ ግልጽ የሆነ ለውጥ ካለመጣ በስተቀር የሷ ግድያ በአንድ ተራ ወታደር
ላይ በሚወሰድ ምጫ ለማካካስ መሞከር ይሄማ ደመን ደመከልብ ከመአድረግ ምን የተለየ ነገር አለው ብለታስባል ባጠቃላይ ያለው አመለካከት ይሄን ይመስለው ነው ምን ትላለህ ትክክል መሐባባ ትክክል ነው ገለጽከው ያለው አመለካከቱ ነው ዋናው አድራስ መድረክ የነበረበት አመለካከቱ ላይ እንደው ሙስተፋ የክልሉ ፕሬዝዳንት ያንን አመለካከት ዲፌንድ ሲዳረክ ሲናክስ ሳረክ ላይ ያየነው በትራይ መድረኮች ላይ ዲፌንድ ማድረግ ጀምሯል እና ያንን አመለካከት ይሄን ግድያ ትክክል ነው ገለጽከው እንዴት አንድ ተራ ሶማሌ ዘት ቆምኛለች የሚል ነው የመጣው እንጂ ወደ ግድያ የሚወስድበት ሁኔታም አልነበረም ፎቶ የሚያነሱ ሴቶች ፎቶ ለምን አነሳች ብሎ ባነሳች ምን ችግር አለ የሚለውን እንደዛ አይነት ተራ ንግግር ያን ያህል ግድያ የሚያስከሄድ አይደለም አንድ አይደለም ነው መጀመሪያውን መጣት ሁለተኛ ተከትሎ ነው ያስጨረሳት እና ያ አመለካከት በየቦታው ይታያል በየፌደራል ተቋማት ላይ አለ አሁን በብራት ኃይል ላይ አሁን የገለጽከው አለ ዳሪአ ሺት ላይ ለምን ተላፋላችሁ ብሎ አውቶቶበት የነበረው ባንክ ላይ አንተተራ ባንኩ እስከዛሬ ምን ማልተቀየረ እና ዋናው የክልሉ ህዝብ ጥያቄዎችን ፌደራል ኃይሎች ፌደራል ተቋማት ላይ ያመልካከት ለውጥ አጠቃላይ ያገሪቱ ነው ጀመረ አዲስ አበባ ወይስ ሌላ ሀገር ኮሶማሌ ሆኖ ስትሄድ ብዙ ችግር ይደርሳል አገሪቱ አጠቃላይ ህዝቡ ብዙ ነገር ያላወቀበት ከተለያየ ብሔረሰብ ይመጣል ከተለያየ ባክግራውንድ ይመጣል አንድ አገር መሆናችንና እኩል መብት እኩል ዜግነት መብት መኖራችንም ብዙ ያተሰራበት ሁኔታ አሁንም እየሰሩበት አይደለም ሶይ ፍርድም ቢሰጥ ግዲያ ፍርድም ቢፈጸም ከዚህ ጉዳይ አይሶሌትድ የሆነ ኬስ አይደለም ባለፈውም በደብ አንስተናል አንተም አንስተናል በትክክል ያመለካከት ችግር ነው ያመለካከት ችግር ፌደራል ተቋማት ውስጥ አሉ አዲስ አበባ ያሉት ሴክተር መስሪያ ቤቶች አለ ክልል ላይ ያሉትን ሴክተራል ተቋማትም አሉ በክልል ደረጃ ምን ይሰራሉ ምንም እየሰሩ አይደለም እንደው በጣም ያዛዘነን ፕሬዝዳንት ሙስተፋ ይሄንን ነገር ዲፌንድ ለማድረግ ሙከራዎች እያደረገ ስናይ ተስፋ የመቁረጥ ሁኔታ ይታያል ህዝቡ ላይ ይሄ ለወደፊት እንዳገር አይጠቅምም እስካሁን ኢትዮጵያ ውስጥ ኢንቴግሬሽኑ ፌል አርጓል ወደንም ኢንቴግሬሽኑ ፌል አርጓል especially the peripheral in the somali in the gumbirishan group in gambella kamhala agar la integration fail arwal dikdika rasu sitay na dredo safarochu yetalaye safar na yallut ya amara safar alle ye nan somali safar alle ye somali safar alle na integration fail aragabata agar ahun be federal sirat lay at least yemetwawokna amalakakatochun yemekenyar and bit አገልግሎት መስጠት ውስጥ የተለያየ ህብረት ብሔር መሆን የተለያየ እኩል መብት መኖሩ የመቃወም የመጠየቅ መብት መኖሩ ይህ ብዙም ያልተሰራበት ነው ኢቭን ይሄንን ሙሐባ ሲኒካል የሚያደርገውን ጉዳይ ምንድን ነው ኢትዮጵያዊ ኃይልን አንድነት ኃይልን የሚሉ ሰዎች ስለ አንድነት ሳይወሩ ይታያሉ እንጂ ስለ እነዚህን እኩልነትን ሳይወሩ አይታይም እኩልነት ብቻ አይደለም ኢትዮጵያ ውስጥ ያለው ኢኩቲ ችግርም አለ ኢኩቲ ችግር አለ እኩል ምትሆነው እኮ መጀመሪያውም እኩል ተነስተናል እኩል ተነስተናል ለምታር ያ እኩል ዲፈረንስ ይያለ በዚህ አመለካከት ላይ ምንም ይተሰራ አይደለም እና ይሄ ኬስ ኦፍ ኮርስ ዲዮሪያ ሞሞታ በፒተሰዋ ላይ ብዙ ዲፊስቴት ሊሆን ኢምፓክት አምጥቷል እናቷ በዛ ምክንያት አረፈች ቤተሰቡ በጣም ምስቅልቅል ውስጥ ገብቷል ፉልፍ ስለነበረች ከቤተሰብ አልፋ ደግሞ ለቤተሰቡ ለሴቶች የነበራት ትምህርት የማሳደግ ብዙ ነገሮችንም አጥቷል እና በጣም ያሳስናል ሆኖም በሷ ላይ ይበቃል ይሄ ጉዳይ አይበቃም ለምን ቅድም የገለጽከው ያመለካከት ችግር አለ ይሄን ጥያቄዎችን እስካል ተመለሱ በአገር ደረጃ አድራስ እስካል ተደረው ክልሉም እንደ መንግስት ተላላኪ ሆኖ አዲስ አበባ ያለውን ኃይልን ለማስደሰት ከመስራት ይልቅ ህዝቡ እንደ ህዝብ የዜግነት የእኩልነት መብቱን የባለቤትነት መብቱን ታግሎ ክልኛ ያለው ሪፍሌክት ከማድረግ ይልቅ የመሸፋፈንና ሰራ ፖለቲካ መስራቱ ወዴት ተቃጥሏል ያ ባይሆን የተሻለና ለሀገሪቱም ወደፊት አይጠቅምም እና ይሄ ኬስ አይሶሌትድ አንድ የተራው ግዲያ ሳይሆን አመለካከት ችግር ነው
failed የሆነ ሀገር integration failed ያደረገ ሀገር ማሳያ ነው የሚልደው ያለው አው ማለት ይሄ ጉዳይ አንድ መሰረታዊ የሆነ ለውጥ በክልሉ ላይ እንዲመጣ ካላደረገ በጣም ትልቅ ፌለሪቲ ነው የሚሆነው ምክንያቱም አንድ ማህበረሰብ እንግዲህ በፌደራል ስርዓት ብለን ፌደራል ስርዓቱ ደግሞ መሰረቱን ቋንቋ አድርገን ከዛ በኋላ አንድ ማህበረሰብ በቋንቋው መገልገል የማይችልበት ሁኔታ ካለ ይሄ በጣም የሚገርም ነገር ነው የሶማሌ ህዝብ እኮ ማለት ሶማሌ ክልል ኢትዮጵያ ውስጥ ካሉ ክልሎች በሙሉ ትልቅነት ሁለተኛ ደረጃ ያለ ነው። እንደ ብሔረሰብ ደግሞ ብሔር ብሔረሰብ እኮ ኢትዮጵያ ውስጥ ካሉ ከ80 ምናምን ብሔረሰቦች መካከል ሶስተኛ እኮ ነው። ምን ማለት ነው እንዴ? ሶስተኛ ማለት ሶስተኛ ትልቅ። ከሱ በላይ ያሉት ኦሮሞና አማራ ብቻ ናቸው። ሶስተኛ ትልቅ በሆነ ማህበረሰብ ሁለተኛ ትልቅ በሆነ ክልል ውስጥ ህዝቡ በገዛ ቋንቋው መገልገል የማይችልበት ሁኔታ ካለ ይሄ በጣም ትልቅ ፌለሪቲ ነው። ይሄ ትልቅ ፌለሪቲ ደግሞ በሴንትራል ገቨርንመንቱ ብቻ ሳይሆን በክልሉ ጭምር ነው። ማለት እያንዳንዱ ሶማሌ ሪሊ አንገት የሚያስደፋ ነገር በገዛ ክልሉ አስተርጓሚ ሊፈልግ የሚሄድ ከሆነ ምንድነው? ምን ተለወጠ ነው? አሁን ጥያቄው ምንድነው የተለወጠው? በተበግስት ውስጥ የተቀመጡ ሰዎች ሶማሌ ከመሆናቸው በስተቀር ቢሮክራሲውን በሙሉ ሌላ ቋንቋ ተናጋሪ ተቆጣጥሮት አንተ አስተርጓሚ ዘ እሱ ጋር ሄደ ልትጠይቅ ከሆነ ይሄ በጣም በጣም ትልቅ አነጋጋሪ ጉዳይ ነው እና በዚህ ጉዳይ ላይ ለውጥ እንዲመጣ ይሄ ኢንሲደንት ይሄ በጣም አሳዛኝ ትራጂክ የሆነ ኢንሲደንት ካታሊስት ካልሆነ ሪሊ በጣም አሳዛኝ ነው የሚሆነው። እናንተም እንደ በተለይ በክልሉ ላይ አክቲቭ የሆናችሁ ወገኖችን እንደው ጥያቄ ላይ የሚጥላችሁ አድርጌ ነው የማየውና የእናንተ ፓርቲ በአካባቢው ላይ አክቲቭ እንደሆነ ይታወቃል። ሶማሌ ኮንግረስ እንዲሁም በዲያስፖራውም ላይ ከፍተኛ እንቅስቃሴ እያደረገ መሆኑ ይታወቃል። እና እንደው በአጭሩ ይሄንን ጉዳይ በተመለከተ በአጠቃላይ ይሄውን ያነሳናቸውን ጉዳይ ላይ ለውጥ እንዲመጣ እያደረጋችሁ ያለውን እንቅስቃሴ እንደው በአጭሩ ግለጽልን። ሌላ ጊዜ ራሱን የቻለ ፕሮግራም ልንሰራበት የሚገባ ትልቅ ኢሹ ስለሆነ አሁን እንደው በአጭሩ ከዚህ ጉዳይ ጋር አያይዘ ያለውን ሁኔታ አንገልጽ። ትክክላው ይሄንን ጉዳይ አንደኛ ህዝቡ በትክክል ያለው ችግር እንዲገነሰው ተደርጓል። ከፍተኛ እንቅስቃሴዎች ተደርጓል። በዲጂካም ትልቅ ሰላማዊ ሰልፎች ተደርጓል። በዲያስፖራም ውይይቶች ተካሂደዋል። በዓለም አቀፍ ሰብአዊ መብት ተሟጋች ቡድኖችንም እንዳውቁ ተደርጓል። ከዚህ ጉዳይ ላይ የተማርነው ነገር ሶማሌ ክልል ላይ ተከሰተ የነበሩትን ግድያዎችና ሰርፊያም ይሁን ሌላው ሰባዊ መብት ጉድለቶች ላይ ተመስግኖ ለፍርድ አይቀርቡም ነበር። አሁን ከፍተኛ ክልሉ ላይ መነቃቃት አለ። እስከ ዳታቤስ መፍጠር፣ ዌብሳይቶችን መፍጠር ማንኛውም ሶማሊ ላይ የሚደርሰውን ሰባዊ መብት ችግር ተመስግቦ ወደ ፍርድ የማቅረብ ሁኔታ ተሰርቷል። ለዓለም አቀፍ ማህበረሰብም እየገለጽን ያለ ነው። በዚህ ጉዳይ ብቻ አይደለም ማህበረሰቡ፣ ብዙ የሶማሊ ፕሪፈሪ ላይ ያሉት ችግሮች አሉ። በሶማሌና በአፋር በኩል አለ፣ በኦሮም እነዚህ ግጭቶች ላይ እንደ ሀገር እንደ ሰው ልጅ የሚሞትበት ተደርጎ ወደ መፍትሄ አይመጣም። ወደ ሴንተር ላይ ሰብአዊ መብት ኮሚሽን ይሁን ሌላም ተቋማት ይሁን አይመጣም። እና አጠቃላይ የሶማሌ ኮንግረስ ይሁን ሌላም የሶማሌ ድርጅቶችንም ሌሎችንም አክቲቪስቶችንም ጭምር አንደኛ ከአሁን በኋላ የሚከሰቱት ችግሮች ላይ እና ግድያዎችም ይሁን ሰርፊያዎችም ይሁን ይጠየቃሉ። ተጠያቂነት ይኖራል። አካውንታቢሊቲ የመኖር ሁኔታ እየተፈጠረ ነው ያለው። ህዝቡም ነቅቷል። እንደሌላውም ኢትዮጵያ ክፍሎች ያሉት ህዝቦች እና ብሔር ብሔረሰቦች ሶማሌ ህዝቡም ከፍተኛ መነቃቃት ፈጥሯል። ጥያቄዎችን እየጠየቀ ነው። ከሌላውም የተለየ አይሶሌት ተደርጎ እስከ ቀኝ ገዢ ስሜትም እስከዛሬ መኖሩን ገልጾታል። ከፍተኛ የመንግስት አመራሮች ያውቁታል። አንድ ሰው ክራይም አስቀመጥ ወይስ አህመድ ሺዴ ወይስ ሚኒስትር ማድረግ አይመለሰም። ተቃዋሚ ኢንስቲቱሽናል ሪፎርም ያስፈልጋል የሚል እንቅስቃሴ እየተደረገ ነው ያለው። ጥሩ ጅምሮችም አሉ። የአውሮፓ ዩኒየንም አሜሪካን ሚኒስትር ኦፍ አፌርም እየተነጋገረ ነው ያለው። እኛም በአውሮፓ ዩኒየን በአለፈው ሳምንት አግኝተናል። የአውሮፓ ዩኒየን ፓርላመንት መምበርስ በዚህ ጉዳይ ላይ ውይይት አድርገናል እና ጥሩ ጅምሮች አሉ። ግን እንዳልከው አንገት የሚያስደፋ ነገር ነው እና
ብዙ ስራ ይጠበቃል። ጥሩ ጥሩ ዝግጅታ ማድረግ ያመሰግናለሁ ዶክተር። እንግዲህ በሌላ ጊዜም እነዚህን ጉዳዮች አንስተን የምንነጋገርበት ይሆናል። ለዛሬ በዚሁ እንለፍ። እንግዲህ ጀዋሪያም እንግዲህ ነፍሷን ይማር እንላለን። ወደ ኦሮሚያ ክልል እንሂድ። እንግዲህ ሰሞኑን አይደለም በተከታታይ ኦሮሚያ አካባቢ በአሁኑ ሰዓት ከፍተኛ የጦር ማዕበል እንዳለ እየተመለከተን ያለ ነው። በጣም ከፍተኛ ቁጥር ያላቸው መልካቸውና ዩኒፎርማቸው የተለያየ ሆኖ ማአት አይነት የታጣቂ ኃይሎች እዛ አካባቢ ላይ በጣም እየተረመሰመሱ እንዳለ እየተመለከተን ነው። የዚህ መርመስመስ ጉዳይ ደግሞ በከፍተኛ የሆነ የህይወት መስዋዕትነት ያስከፈለ ያለበት ሁኔታ ነው ያለው። በአሁኑ ሰዓት እየተመለከተን ያለ ነው። እጅግ በጣም የሚያስፈሩ ነገሮች ናቸው። አንድ አሁን ከመግባታችን በፊት አንድ የሆነ ሰው የለጠፈውን ነገር አይችልም እኛ ሩም ውስጥና ምንድነው የሚለው ሸይጣን ኢትዮጵያውያን ያደረጉ ያለውን ነገር ካየ በኋላ እኔም ብሎ ሰይጣን አላሉ እና ምን ማለት ነው? እኔም ምን ሰይጣን ነኝ እነዚህ ሰዎች ተቀምጠው ማለት ነው። እና በጣም የሚያሳዝን ነገር ነው። እና በአሁኑ ሰዓት ኢትዮጵያ ውስጥ እየተደረገ ያለው ነገር እየተገለጸ ያለው በዚህ አይነት መልኩ ነው። ሰውን እንደዚህ አጋድሞ እያረዱ ፎቶ መነሳት በጣም የሚገርም ነገር ነው። እንደውም ይህንን ሲቀሰቅሱና እንደዚህ አይነት ጭካኔ ሲቀሰቅሱ የነበሩት ራሳቸው እንኳን እየደነገጡ ያለበት ሁኔታ ነው ያለውና ያ ደግሞ የነሱ ውጤት መሆኑንም እየገለጹ ነው። አቶ ዳንኤል ክብረት ምንድነው ያለው? ሰይጣን መልአክ መሆኑ ለመልአክ ምንም የጠቀማቸው ነገር የለም ያለው ነገር አለ። እና እነኚህ ወገኖች የኛ ወገን መሆናቸው ማለቱ ከሱ ወገን የወጡ መሆናቸውን በሌላ መንገድ ያረጋገጠ ነውና የኛ ወገን መሆናቸው ለኛ ምንም የሚጠቅመን ነገር የለም የሚል እንግዲህ ራሱ ከነሱ ራሱ እስከ ማራቅ ድረስ የደረሰበት እጅግ በጣም አሳፋሪ ድርጊቶች እየተፈጸሙ ያለበት ሁኔታ ነው ያለው። እንግዲህ ይሄንን ነገር እንደተከታተላችሁት ተስፋ አደርጋለሁ። እና እንዴት ነው በደርግ ዘመን በመስራቅ ላይ ጦርነት ከተደረገ በኋላ የመስራቁን ጦር ወደ ሰሜን እንደግማለን ምናምን የሚል ዘመቻ ተይዞ ወይንም መፈክር ተይዞ ጦሩን ከመስራቅ ወደ ሰሜን ያዘመቱበት ሁኔታ እንዳለ እናስታውሳለን በደርግ ዘመን። አሁንም ተመሳሳይ ነገር ያያየን ነው ወይ? በሰሜን የነበረውን ጦር ወደ ምዕራብ የማሸጋገርና ጦርነቱን ወደዛ የማቀጣጠል ነገር ያያየን ነው ወይ? እንዴት ነው የምታዩት? በዚህ ጉዳይ ያላችሁን አስተያየት ስጡበት። እስካሁን ዝም ብለህ በትግስት ተጠብቀን ነበር። ያሲር ካንተ ልጀምር በዚህ ጉዳይ። ኦኬ ማባ ቴንክ ዩ ዱን ስለሰጠኛ አመሰግናለሁ። ያው እንግዲህ የአሁን የኦሮሚያ ጉዳይ ብቻ ሳይሆን ላለፉት 4 ዓመታት ያቺ ሀገር እየሄደችበት ያለችው ሁኔታ እጅግ በጣም የሚያሳዝንና ከድጡ ወደ ማጡ ያለፉት የ4 ዓመታት ትክክለኛ የሆነ መንግስት የመንግስት መንግስት ስል መንግስት ያለበት መሰረታዊ ኃላፊነት የህዝቦችን ሰላምና ደህንነት ማረጋገጥ የሚለውን ፓርት በአግባቡ መወጣት ባለመቻል ያደገ መጥቶ አሁን ሀገሪቱ ለደረሰችበት ሁኔታ ምክንያት መሆኑን በግልጽ ያየንበት ነገር ነው ያለው። ከዚህ እንደምታውቀው ከ2 ዓመት ምናምን በፊት የትግራይ ጦርነት ከመጀመሩ በፊት መጀመሪያ ጦርነት የሚደረግ የነበረው በዚሁ በኦሮሚያ ወለጋ ምናምን አካባቢ ነው የነበረው። ከዛ በኋላ ለተወሰነ ጋፕ አድርጎ ባለ በሌላ ኃይል ወደ ትግራይ የተከደበት ነው የነበረው። ያንን ጦርነት ተከትሎም ከዚህ ያንን ጦርነት እንዲመጣ ደግሞ የተለያየ የፖለቲካ አመለካከት ያላቸው ከመንግስት ጋር ያሉ የመንግስት ስልጣንን የተጋሩ በህዝቦች ላይ እጅግ በጣም ሰቅጣጭ የሆነ መጥፎ ነገሮችን መጥፎ መርዝ የሚረጩ ማለት ይቻላል ጥላቻን ሲረጩ፣ በዛም ጥላቻን ህብረተሰብን እንደ ህብረተሰብ ጦረኛ ይሄ ማህበረሰባዊ ጦረኝነትን ሲያስፋፉ ማንም ሰው የተወሰነን ማህበረሰብ ክፍል እንደፈለገ ቢያድርግ ምንም ችግር እንደሌለው
ቀደም የተከስከው እንደ ዳንኤል ክብረት አይነት እንደ ታዝሜኒያ አንድ ሰው ሲቀር አንድ ሰው ሁሉ ማጥፋት ነው፣ ከተስውሳ ማጥፋት ነው፣ ከታሪክ ማጥፋት ነው፣ አርቆ መቅበር ነው ምናምን የሚሉ ከጠቅላይ ሚኒስትሩም ጀምሮ የቀንጅብ የምናምን የተለያየ አነስያሜ ህዝብን ዲሁማናይዝ እያደረጉ መጨረሻ ላይ ሰዎች የፈለጉትን እንደዚህ አይነት ድርጊት እንዲፈጽሙ ሰዎች ከነ ህይወታቸው በእሳት ሲቃጠሉ ያየንበት ተአርደው አንገታቸው በእንትን ተይዞ የተመለከትንበት እጃቸው ተጠፍሮ በነ ህይወታቸው ተከዜ ወንዝ ውስጥ ሲወረወሩ የተመለከትንበትና በእንደባብ በአደባባይ የተቀጠቀጡ የሚገደሉበትን እጅግ በጣም የሚያሳፍር በ21ኛው ክፍለ ዘመን ይሆናል ብለን የማናስበው በተለይም ደግሞ ከዚህ ፊት ያው አሁን እርግጥ ያንዳል ሆነ በደንብ የተረጋገጠ ይመስለኛል ያካባቢ ልክ የተለየ ፈጣሪን ፈሪ አላህን የሚፈራ ማህበረሰብ ያለበት ሃይማኖት ያለበት እርስ በርሱ የሚከባበር እንግዳ ተቀባይ የሆነ ህዝብ ምናምን ተብሎ በተግባር ይሄንን 4 አመት ቃኑን የቀረው ነገር ቢኖር ግን ሲባል ከነበረው ነገር በፍጹም የማይገናኝ አይነት አመለካከት ያለው ማህበረሰብ እንዲፈጠር ከፍተኛውን ሚና የተጫወቱት እንደነ ዳንኤል ክብረት እና ሌሎች የፖለቲካ ኃይሎች በተለይም አንድ ጎራ ላይ ያለው የፖለቲካ ኃይሎች የሆነን አካባቢ ማህበረሰብ ማንኛውንም አይነት ነገር ማድረግ ችግር እንደሌለው አድርገው የሰበኩት ስብከት ከዚህ ፊትም ሙሐባ መታስተውሰው ነው ይሄ ነግበኔ ማለት ያስፈልጋል ይሄ ነገር ማብቀያት እንደሆነ አይታወቅም ከእንደዚህ አይነት እብደት ህብረተሰቡን መመለስና ትንሽ ነገሮችን በአግባቡ ማየት መንግስትም ያለበትን ህግና ስርዓት የማስከበር የህዝቦችን ደህንነት የመጠበቅ ኃላፊነቱን በአግባቡ ቢወጣ ይሻላል ይሄ ለኔ የፖለቲካ አላማና ለኔ አካሄድ ይጠቅመኛል ብሎ ነገሮችን ዝም ብሎ ማየት ነገ ሊያስከፍል የሚችለው ዋጋ እንዲህ በቀላል የሚገመት አይደለም ህብረተሰቡም እንደበሰጠ ያጠፋ የሚችል ነው የሚል ስጋታችንን ስንቀልጽ ነው የኖር ነው። ይሄ ነው አሁን በየተለያየ አካባቢ ከቁጥጥር ውጪ ሆኖ አገሪቱን በቃ አገር እንደ ሀገር አለች ወይ ብለህ እንድትጠይቅ የሚያደርግ አይነት ሰቅጣጭ ውንብድናዎችን እያየን ያለ ነው ባጭሩ። ጥሩ ያሲር ዶክተር፣ አሁን ምንድነው እያየን ያለ ነው? ኦሮሚያ ላይ እየደረገ ያለው ነገር ምንድነው? በጣም አስገራሚ ነገሮች ነው ያየን ያለ ነው። እንዴት ነው አንተ የምትረዳው? በጣም አስገራሚዎች ናቸው። ግን ያስር እንደገለጸው ይሄ ነገር ወደ ጭካኔውን ወደ ኖርማል ነገር ሆኖ እየመጣ ያለበት ሁኔታ ነው የታየው። ሰሜን ላይ የነበሩት ጭካኔዎቹን እና ሄት ስፒች ጥላቻ ንግግሩ ሰዎቹ ይሄ ሀገር ሁለተኛ አንድ አይሆንም እንደማይሆን አድርጎ ነው ጥላቻ ሲቀሰቀሱ ያየ ነው። እነዛ ሰዎች ተራ ሰዎች አይደሉም። ከፍተኛ የመንግስት ባለስልጣን፣ ከፍተኛ የድርጅቶች ዋና አሉ ከሚባሉ ኢትዮጵያን ይመለከተናል ከሚሉ ድርጅት ኃላፊዎች ናቸው። ከፍተኛ ተቀባይነት አለን ከሚሉ ሰዎች ናቸው። በጣም ጥላቻ የተሞላበት ንግግር ሰማይ ነበር። ይህን በትግራይ ላይ ተጠቅሞ ምስራ የምል ድምዳሜ ደርሱ ይመስላል። አንዱ ይሄ እንደ አገር የተበላሸ ነገር እና ዓለም አቀፍም ማህበረሰብ ላይ ያስደነገጠው ነገር ምንድን ነው? ሶሻል ፋብሪክሱ ኮላፕስ አድርጓል፣ ተበጣጥሷል የምል ዩኤን ሴክሬታሪ ጀነራል የተናገረው ይሄ ነው። መበጣጠሱ ብቻ አይደለም፣ አሁን እያየን ያለ ኦሮሚያ ላይ መበጣጠሱ ኖርም ተደርጓል። ይህ ኖርም ነው። በቃ ሰው ማቃጠል፣ አንገት መቁረጥ፣ አንገት ቆርጦ መሸለል መፎከር ኖርም ሆኗል። እንዲሆን ደግሞ አርቲስቱ ተሳትፏል፣ መንግስት አድቫይዘር ነኝ ብሎ ተሳትፏል፣ ቀይሱም፣ ሼፉም፣ ባለሀብቱም ሁሉም ተሳትፏል። ጭካኔው ኖርም ነው። የኢትዮጵያ አንዱ መግለጫ ሆኗል። ኢትስ አ ሪፍሌክሽን ኦፍ ኢትዮጵያኒዝም ተደብቆ ነበር። አሁን ግን በሚዲያም በሶሻል ሚዲያም ይሁን በዓለም አቀፍ ቻናሎችንም አልሞስት ኖርም ሆኗል። ኦሮሚያ ላይ ያየነው ትግራይ የተካሄደው ነገር አሳስኖት ሰው ተምሮ የተወሰነ ነገር ተምሮ መሻሻል ሳይሆን ከዛ ተነስቶ ወደ ኖርም ያንን ስልት የመጠቀም በኦሮሚያ ላይ
كذا يماسة كاري على عندما أرومي على يهوني الله ك وده تبي كلي وده تكره وده سمين طورنا وده تكره طورنا تيجي درست ما تيجي ولا جايني نو كلي أجر يني نو يهونة فورمولا إذا وش نورمي هوني بتوعان فورمولا يوصلني تيجي كنا كمك جبهة لا تيجي ودان هسون ثارا ساسارا ما أرومي على لوجي نكر إن أرومي على أن هاي لوجي أرومي على يلف سوني ثا Tapi media aku tak nak keluar. Thamrat negara lah media sih negara baru ni kan orang yang mafras salah betulah dia memang. Kehanin industri ni terdengar yang hail orang yang di mafras. Orang yang lama kalah kelmi ada hail demo. Lele ada mu warna yo orang muhiz betiak ucap. Kadar sama tu fit itu anak suci orang muhiz betiak ucap. Lekan dari lau bihir bihir semua tiak. Ian bih nazin bihir bihir semua tiak ucap. Bimmel nasu ian agar tifarsal lekemmel. Farachan. Hello, chap. When Ethiopian singles bachelor Milano, democratized Pitonum, Tifar Salaj, Bahilina, but dictatorship in the military, the Momakatala challenge, respect for Natum, ask Katalat. So, neither democraticum nor dictatorship, ask Katalat. Yemen, the Medavid Rasnella. Ethiopianism, Hilo, Ichiagar, his watch, Rasacho, Marasacho, Nastatur. Bimar tu, dia coach acau lah. Bimar lah setiap salah fracal. Lelainya awal demo manim nuhun, betul licafan lekang aichilam. Ia mana tanah tuan. Baik sebab kotoran nuhun, baik koran nuhun, betul tu. Enda berfitun dia agar masalah aichal. So ahun dia jenuh jalan orang ya, dia coach al. Kasar sahabat fitnya perut. Enda zaman dia coach al kamil lah. Anjingnya enda bi yesar rutanin. Failed you on a political asaran system because yes, we can go to come and select political high lotion in that mass of us. And on high Lamas was up with and on high the aflamating it lay down ignore your mark lay down your metaphor lay down your muffin you lay down the mass palm mukara your mark sara sisaranapa you have been at the sara I want to move you let out his bless be here So orang yang lain pun sos negara orang yang ni ada. Orang mau his, yang perlu dia kocin, memalas, allah betul itu tanah sahaja kocin naya ada. Orang yang ada, yang perlu dia kocin, malasan aliamal, orang mau bersihkan nak bunuh chan. Enak sukan, sultan aja uskala trust, dia kocin malas soal, malas seluhon ya, benda soal melihat, orang yang dia kocin malasan. Orang minta ikhlas kala enggan lalun. إن بطنو ألان إن جارس ألان يمل كاري يتولى بتهيل تنستوان ليلاو هايل دمو أرومي أمتبال كلين منوري اللا باتم إيه ينجانا بر لاغاري توم سيغاتنات تكرايلا يترغو مخرح نارك هايلا سوستو هايلو جلاي بحيث بلاي كفتن يأي هون قفنا فجيت يتكاهدن أنا بطعب عدقن يأي هون كتكراي كلين يبلتا Adegan yang Yohana fikirkan ya lo, orang yang kelal lah. Tekrar kelal lah, gula tu mungkin ditanya nampar. Tekrar itu, bahanda asal ada fustra baru. Rasacin, dah ni nafas rasacin ni lulu ni masuk kat liam mel anda hil nampar. Orang yang kelal ni ya lo, orang mesti tanya tu jadi mata, hisan liam mel liam thakar hilan. Anda orang mau depression arbi, na leh ucap, aktif sosial diaspora. Aye sultan lah sultan lah, orang mau mesti tanya ke thaman soal. Altamal sem yang melihat hal, anak faham lagi yang melihat rali yang lalu cekai, yang bersekai orang mungkin hal itu cantik. Lelam orang yang menurut yang lebat beristeno yang melihat mana lah hil mata. So orang yang lalu ketika rasa cikir pusingna, rasa usus sebagai orang kompleksion, tiada kucingna, fitur cawu cawu betul ni tak tanya. Teru, betul ni kan negar normalat. باون ساعت زاکا و یا یه نیالو نگر باتا ماسک را بینونی دومیه سو انجت کرد او اون دزی سیاه درگو ثانیا مالت به میلی کودای لمن دنده اسکاون نمیتالا مالت یه میلی کوتا دروچ تو تی کرد و نبریسی تو چی سیبال الکورت اوم نام ریه تواله تنک رکری نسل مالت تو تو مکرر آون یه در رگ کال لوگاراسی بوده در
የከፋ ነገር እኮ አይደለም ማለት አሁን እየደረገ ያለው ከዛ እጅግ በጣም የከፋ ነገር ነው በአሁኑ ሰዓት እየደረገ ያለው እና ማለት ይሄ የሚያሳየው ማለት ይሄ ዝም ብሎ የመጣ ነገርም አይደለም ማለት ይዘነው የመጣ ነው በባህላችን ውስጥ አብሮ ያለ በተለይ ይሄንን ወንጀል እንደዚህ አይነቱ በዚህ አይነት መንገድ ጠላቴ ብሎ የፈረጀውን አካል በዚህ አይነት መልኩ ሰውነቱን የሚቆራርጥ ማህበረሰብ እኮ ዝም ብሎ ድንገት ያመጣው ነገር አይደለም ይዞት የመጣው በባህሉ ውስጥ ያለ በታሪክ ውስጥ ያለ በትራዲሽን ውስጥ ያለ በትውፊቶች ውስጥ ያለ የጦርነት እኮ ሂደትን ነው በዚህ የምንመለከተው እንጂ አሁን ያሉ ፋኖች ድንገት ከመሬት ላይ አምጥተው ያደረጉት ነገር አለ። ይሄ ከአባቶቻቸው ምናምን የወረሱት ነገር እንደሆነ ግልጽ የሆነ ነገር ነው እና ለምንድን ነው በዚህ ማለት በሚኒሊክ ጉዳይ ላይ የምንከራከር የሚለውን ነገር ያስታወሰኝ በእውነቱ በጣም የሚገርም ነገር ከመሆኑ የተነሳ ማለት ነው። ማለት ጭካኔ ፈጽሞ ያንን ጭካኔ ደግሞ ዲስፕሌይ የማድረግ ነገር በአንድ በኩል ምን ያህል በጣም ኢንሴንሲቲቭ የሆነ ወገን እንደሆነ የሚያሳይ ነው። በሌላ በኩል ግን ማለት መንግስት አለሁ አገር አስተዳድራለሁ የሚል መንግስት ባለበት ነው እንደዚህ አይነት ወንጀሎች እየተፈጸሙ ዲስፕሌይ እየደረገ ያሉት እና በጣም አስገራሚ ሁኔታ ነው እና ምንድን ነው ማለት እንዴት ነው ማለት አሁን ያለንበትን ሁኔታ እኮ በጣም የኦሪንቴሽን ችግር ውስጥ እንድንገባ ነው ያደረገን። አንደኛ ቀደም ብለህ አንተም እንዳልከው በዚች በኦሮሚያ ጉዳይ ላይ እንኳን በጣም ብዙ የተለያዩ አክተሮች እና የተለያዩ አመለካከቶች አንዳንድ ጊዜ ዊዝን አመለካከት ውስጥ ራሱ በጣም ብዙ የተጋጩ ነገሮችን እየተመለከትን ያለ ነው እና እነኚህ ሁኔታዎች ደግሞ ወዴት ሊወስዱ ይችላሉ ራሱ ለማየት በጣም አስቸጋሪ የሆነ እንደሄደን የተመለከት ነው እና ይሄ ነው አሁን ማለት አካሄዱን ካላወቀው አጨራረሱ ምን ሊሆን ይችላል የሚለውን ነገርም ለመገመት በጣም አስቸጋሪ ነው የሚሆነው እና በአሁኑ ሰዓት በተለይ አሁን እዚህ ከኦሮሚያ አካባቢ ጋራ በምስራቅም በተለይ አሁን ከምስራቅ ኦሮሚያ አካባቢ ያለውን ከምስራቅ ወለጋ አካባቢ ያለው ሁኔታ ስንመለከት ቀደም ብሎ ያነሳው ነገር አለ። ይሄ ግዛት የኔ ነው የኔ ነበር ማን ነው የሰጠህ የሚል አመለካከት አለ። ያ ብቻ ሳይሆን ያ ችግር ከኦሮሚያም አልፎ እነዚህ ቤንሻንጉልን ምናምንንም የሚያካትት እንደሚሆን ነው እና ይሄ ሁኔታ ወዴት ሊወስድን የሚችለው ማለት ቀደም ብለህ ያልከው ነገር አለ እንደ ሀገር አለን ወይ የሚለው ነገር ማለት ኦሮሚያን በማፍረስ ብቻ ነው የሚችላል ወይ ነው ማለት ኢትዮጵያን ሳታፈርስስ ኦሮሚያን ማፍረስ ትችላለህ ወይ? በእውነት ኦሮሚያን ለማፍረስ የሚፈልገው ሳካ ኦሮሚያን ማፍረስ የሚያስችል ኃይል አለ ወይ? እሱም ኃይል ራሱ እኮ በውስጡ በጣም የተከፋፈለና ፍራግመንትድ የሆነ አካል ነው እና እንደዚህ አይነት አካላቶች ደግሞ ምናልባት የፈለጉትን ነገር ማሳካት እንኳን ባይችሉ ነገር ግን ሀገር ውስጥ ሊፈጥሩ የሚችለው ካውስ በጣም ከፍተኛ ነው የሚሆነው። ያን እነሱ ሊፈጥሩት የሚችለውን ካውስ ደግሞ አንድ ጠንከር ያለ ስቴብል የሆነ መንግስት ካለ ኮንቴይን ሊያደርግ ይችላል በተወሰነ ደረጃ። ነገር ግን አሁን እያየን ያለነው ነገር እንደዛ አይነት ስቴቢሊቲ እንደሌለ ነው እና በዚህ ሁኔታ ወዴት ነው ልናመራ የምንችለው? ምን አይነት ነገር ነው ሊከሰት የሚችለው የሚለውን ነገር እንደ እሱን ነገር እንድታዩልኝ ነው። ያሲር አስተያየት ስጥበት። ኦኬ፣ ወዴት ነው ሊወስደን የሚችለው የሚለው ነገር ነው አይ ቲንክ ሁሉንም እያሳሰበ ያለው እንኳንስ የዛን ሀገር ዜጎች አይደለም የውጭ ዜጎችንም ማለት ያ ቀጠና የተረጋጋ ቀጠና እንዲሆን የሚሻ ማንኛውም ኢንተረስት ያለው አካል በሙሉ እያስፈራና እያሳሰበ ካለው ጉዳይ አንዱ ይሄ ነገር ሄዶ መጨረሻው ምንድን ነው ሊሆን የሚችለው፣ ወዴትስ ነው እየሄደ የሚችለው የሚለው ነገር እጅግ በጣም ወሳኝ ጥያቄ ይመስለኛል። እንግዲህ አንድ ሀገር ላይ የፓወር ሞኖፖሊ ያለው ኃይል ኖሮ በህግና በስርዓት ሀገሪቱን መምራት ሳይችል ሲቀር ሁሌም ፌልድ ስቴት ኦልሞስት ያው ኢትዮጵያ ፌልድ ስቴት ሆናለች። ፌልድ ስቴት ነው ሊሆን የሚችለው። ይሄ ፌልድ ስቴት ደግሞ የተለያየ እንደ ዘፈነ መሳፍንት የተለያየ ግሩፖች የተለያየ አይነት ቦታዎች ላይ
እንደፈለጉ አዛዥ ናዛዥ ሆኖ ህብረተሰቡን በፈለጉት መልኩ በጉልበት የፈለጉትን እያደረጉ የሚሄዱበት የሥርዓት አልበኞች መጠራቀሚያና የእርስ በርስ ግጭትና አልቂት መሆኑ የማይቀር ነገር ነው የሚሆነው። ያ እንዳይሆን ነው የብዙዎች ስጋትና ፍርሃት። እንዲሁም ደግሞ ከዚህ አይነት እብደት መውጣት አለበት ተብሎ ብዙ አይነት ነገሮች እየተባሉ ያሉት እና እጅግ በጣም አስፈሪው ነገር ከቁጥጥር ውጭ የሆነ ነገር ይሆንና ሁሉም ለመኖር ነፍጣ አንግቦ በጉልበት ጌን የሚለውን አካባቢ ጉልበት ውስጥ ካለ ድረስ እየወሰደ የሚያስገብርበት፣ ያ ሌላው ደግሞ አልገብርም ብሎ ለመኖር ለሬዚስተንስ የሚታገልበትና ማዕከላዊ የሚባል መንግስት የሚባል ነገር ሳይኖር በጣም ትንንሽ ብዙ መንግስታት ዋርሎርዶች የሚመሩበት አይነት አገር የመሆን እድሉ ሰፊ ነው የሚሆነው። አንለስ ይሄ አይነት አካሄድ አግባብ አለመሆኑን ሁሉም አካል ተረድቶ ማንም አካል ከዚህ ተጠቃሚ እንደማይሆን አወይቨን የተለያየ የኔን የፖለቲካ አመለካከት አሁን ይሄኛው መንገድ ያራምድልኛል ብሎ የሚያስቡ ኃይሎችም አዘኢንድ እነሱም ከዚህ ሰለባ ሊሆኑ የሚችሉበት እድል በጣም በጣም ሰፊ ነው። ለማንም የማይበጅ መሆኑን አውቀው ወደ ህግና ወደ ስርዓት ተመልሰው መንግስትም ያለበትን የመንግስታዊ ኃላፊነት የሚወጣ ከሆነ የማንኛውንም አይነት ማህበረሰቦች ችግር በሰላማዊ መንገድ የሚፈታበትና ሁሉንም አካታች የሆነ ሁሉንም አኮሞዴት የሚያደርግ መንግስት ማለት ስቴክሆልደሮች በሙሉ ተሰብስበው የሚመሰርቱት አይነት መንግስት የሚፈጠርበትንና ሰላምና መረጋጋት በደንብ መሬት የሚወርድበትና ህዝቦች ችግሮቻቸውንና ጥያቄዎቻቸውን በሰላም የሚፈቱበትን አይነት ሂደት የሚፈጥሩበት ሁኔታ እስካልተፈጠረ ድረስ ወዴት ሊወስደን ይችላል የሚለው ወደ ጠቅላላ መበታተንና ወደ ጠቅላላ እልቂት ሊያመራ የሚችል መሆኑን መገመት የሚያስቸግር አይመስለኝም። ጥሩ ማለት ለዚህ ተጨባጭ የሆነ ሪስክ ካለ ያንን ማሳያ እንድታነሱልኝ ነው። ማለት በጣም እንትን ነው ማለት ይሄ አሁን እየተደረገ ያለው ይሄ የሰው ፍጅት እና እንደዚህ አይነት በጣም ኤክስትሪም የሆነ እርምጃ የሚወስዱ ወገኖች በመጀመሪያ ደረጃ ማለት ማህበረሰቡን ሌላውን ማህበረሰብ ብቻ ሳይሆን እንወክለዋለን ቆመንለታል የሚሉትንም ማህበረሰብ የሚያስፈራሩት እኮ በጣም የሚያስፈሩ ነው። ለነሱም አስፈሪዎች ናቸው። እና እንደዚህ አይነት አካላቶች አልቲሜትሊ መጨረሻ ላይ ያው ለተወሰነ አላማ መጠቀሚያ ከሆኑ በኋላ መጥፋታቸው አይቀርም። እንደዚህ አይነት ኤክስትሪሚስት የሆነ ግሩፕ የትም አይደርስም። ግን የሚፈጥረው ካውዝ ግን በጣም ከፍተኛ ካውዝ ነው። በተለይ ደግሞ እንደዚህ አሁን እንደ ኢትዮጵያ ባለ አገር ላይ ስቴብል የሆነ መንግስት ስቴብል የሆነ አስተዳደር በሌለበት ሁኔታ አብዛኛው ብዙ ቦታ ከቁጥጥር ውጭ የሆኑ በጣም ከፍተኛ የሆኑ የተለያዩ ወገኖች ታጥቀው በሚንቀሳቀሱበት ሁኔታ ሊፈጥር የሚችለው ነገር በጣም ከባድ ነገር እንደሆነ ነው የሚታየኝ። እና በአንድ በኩል እንግዲህ አንድ ወገን አለ የሀገርን እንደገና የማቅናት ዘመቻ እያሰበ ያለ፣ ሀገርን የማቅናት ዘመቻ ነው እነዚህ ሰዎች እያሰቡ ያሉት። ይህን አይነት ነገር ነው እየተናገሩ ያሉት። ማለት ይሄ በወለጋ እና በዚህ በቤንሻንጉል አካባቢ ላይ ብቻ ተገድቦ የሚቀር ነገር እንዳልሆነ ግልጽ ነው። ሁሉም ቦታዎች የተለያየ ስም እየተሰጣቸው ነው እና ኢቬንቹዋሊ በሀሳብ ደረጃ በንድፈ ሀሳብ ደረጃ ያለው ነገር ልክ ቀድሞ አጼ ምኒልክ እንዳደረጉት ሁሉ እንደገና አገር የማቅናት ፍላጎት እንዳለ የሚያሳዩ ሁኔታዎች ናቸው እና እንደዚህ አይነት አመለካከቶች ሊኖራቸው የሚችለውን እደምታ እንድታዩልኝ ነው ዶክተር። እና ማለት ይሄ ነገር አገር አቀናለሁ እያልክ አገር እያፈረስክ አይደለም ወይ? ይህንን ነገር እስኪ አስተያየት። ሌላው እዚህ ላይ አንድ ሙሀባ ወደ ዶክተር ከመሄድ በፊት በአብዛኛው አሁን እንግዲህ ኢማጅን እነዚህ ሰዎች አንተ የጠቀስከው የፖለቲካ አመለካከት አላቸው። ያ የነበረችው አንድ ሙጧን ኢትዮጵያ
በነበረው መልኩ በኃይል እንመልሰዋለን ይሄንን የኃይል እርምጃ ለማድረግ ደግሞ የሚያገዛ መንግስት ከጎን ያችን አለ ቢያንስ ቢያንስ ባመለካከት ደረጃ ይሄንን የኛን ሐሳብ የሚጋራ መንግስት አለ ይሄንን ኦፖርቹኒቲ ተጠቅመን ሁሉንም ወደ ቀድሞ አይነት ያስተዳደረ ዘይቤ እንመልሳለን የሚል ድራይቭ የሚያደርገው የፖለቲካ አካሄድ እነዚህ አይነት ነገሮች እየፈጠረ እንደሆነ ይታወቃል። ከእንደገና ደግሞ እነዚህ ሰዎች ይሄንን ሁሉ ችግር እየፈጠሩ አገሪቱ ለዚህ ሁሉ ኬኦስ ሰላም እንድትሆን እያደረጉ የሚያሳብቡት ደግሞ ለዚህ ሁሉ ችግር ያለፈው 27 ዓመት የነበረው በተወሰነ መልኩ ቢሆን በትክክል ያልተተገበረው ግን ቢያንስ በስትራክቸር ደረጃ ተቀምጦ የነበረው የፌደራሉ ስርዓት የፈጠረብን ጣጣ ነው በሄር በሄረሰቦች የሚባለው ነገር መኖሩ ነው ለዚህ ችግር የደረሰን እነዚህ አይነት ነገሮችን በሙሉ ልሙጥ ስናደርግ እንዲህ አይነት ችግር የሚባል ነገር አይኖርም ይላል። እና አሁን በጣም ሲምፕል የሆነ ሎጂክ ያለፉት 27 ዓመታት ውስጥ ከነሁሉ ችግሩ የዚህ አይነት በዚህ ደረጃ የሚገለጽ አይደለም እንደው ይህ ነው የሚባል የሰላም ችግር ነበር ወይ በተለይም በማህበረሰቦች መካከል በዚህ ምዛም ስርዓቱን የሚታገል ኃይል ይኖር ይችላል ግን ያም ስርዓት ያለ የፖለቲካ አላማና መስመር ይዞ የሚታገል ኃይል የሚታወቅ የፖለቲካ ድርጅት ምናም የሚታወቅበት ሁኔታ እንደነበር ይታወቃል። ከዛ በተረፈ ግን የሆኑ ቪጂላንቲ ግሩፕስ አይነት ፋኖ ምናምን ምናምን የምትለውን ግን እንደፈለገ እየተነሳ እየታጠቀ ወይንም ሌላም እየሄደ የፈለገውን ሰው ኢንዲስክሪሚኔትሊ የሚገድልበትና በዚህ ደረጃ ያፈናቀለ የፈለገውን ነገር የሚያደርግበት ሂደት ባለፉት 27 ዓመታት አልነበረም። ስለዚህ ይሄ በራሱ የሚያሳይ የፌደራል ስርዓቱ ያመጣው የሰላም ጦት ሳይሆን የፌደራል ስርዓቱን ለመነቅነቅ ትግል ሲጀምሩ የተፈጠረ ችግር መሆኑን አንድ ትልቅ ማሳያ ተደርጎ ሊወሰድ የሚገባው ነገር ነው። እነሱ ግን ማሳበብ የሚፈልጉት የዚህ ሁሉ ችግር እንትን ያለፈው 27 ዓመት በብሔርና በመናምን ስለከፈፈለን ነው የሚል የዳቦ ስም ሰጥተው እነሱ ይሄንን ስም በማጠልሸት የሚፈልጉትን አዳዊ ፍርአት እና ለሙጧን ኢትዮጵያ እንደገና የመመለስ ሂደታቸው ለዛም ሂደት ምንም የማያውቁ ራሳቸውን ቪክቲም የሆኑ በጅግ በጣም ቅጥበለለች ጥላቻና ጭካኔ የተሞሉ ወጣቶችን በዚህ አይነት መልኩ ያነሳሱ ለዚህ አይነት ግፍና ወንጀል እንዲሰሩ እየገፋቸው ያለበትን ሂደት ነው ምንታዘበው ማለት ነው። ጥሩ ዶክተር እስኪ አንተንም ማስተያየትን በዚህ ጉዳይ ላይ ማለት በአሁኑ ሰዓት ያያየን ያለነው ነገር በአንድ በኩል አገሪቱን እንወዳታለን አገሪቱን አንድን ኢትዮጵያ የምትባለውን እንፈልጋለን እያሉ ነገር ግን በተግባር ያደረጉ ያሉት ነገር አገሪቱን ይበልጥኑ ፍራግመንት ያፈራረሱ የሚሄዱ የሚመስሉ ነገሮችን እየተመለከትን ያለነው እና ቀድም ያነሳው ነገር አለ ኦሮሚያን ማፍረስ ፍላጎት አለ የሚል ነገር በእርግጥ ኢትዮጵያን ሳታፈርስ ኦሮሚያን ማፍረስ ትችላለ ወይ የሚለው ነገር እስኪ ተመልከትልኝ። በእርግጥ ይሄንን ነገር ማድረግ ይቻላል ወይ አስተስት ትክክል ነህ መሐባ ያስረም በደንብ ገልጾታል። ኢትዮጵያ ማን ትመስላለች የሚለው ነው አሁን የሁላችንን ማን ይባባበት አንዱ ጥያቄ ኢትዮጵያዊነት ምንድነው የሚለው ነው። ለአንድ ወገን ድሮ የነበረችው ኢትዮጵያ እና ከ30 ዓመት በፊት የነበረችው ኢትዮጵያ ለነሱ ምቹና ትክክለኛ ኢትዮጵያ ነበረች። ያ ኢትዮጵያ ለኛ እንዴት ብለን እንገልጻለን የምለው ስናይ ባህሏም ቋንቋውም መስራቷም ስናይ ኢትዮጵያ ያንን እኔ አሁን ያን ኢትዮጵያ ይሄን ይወክልኛል ይሄን ይገልጻኛል የምል እንትን የለም። አቶ ሊደቱ ያለው ባለፈው ኬሎ ሚዲያ ላይ የተናገረው ነገር ነበር በጣም እንትን ያለ of course ጋዜጠኛው ስለራሱ ታሪክ ነግሮታል። አዲስ አበባ ተማሪ ሆኖ ተማሪዎች አንተ ኦሮሞ ነህ ወይ ሰው ነህ ብሎ ጠይቁኝ ነበር አለ። እኛም ድሬዳዋ ሲደርሰን ነበር ያ ማለት ያቆጨ ጠይቀናል of course በጣም የምትሸማቀቅበት ሁኔታ ምንድነው አንተ መምህራችን አማርኛው መምህር ጠይቆኝ አቃል እናንተ እኮ የሴግነት የማንነት ችግር አለባችሁ ምን እንደሆነ እኮ አናቀ እሱ ቀጥታ ከጎንደር መጥቶ ነው የተመደበው ከዛ
እና ኢትዮጵያ አጥሩለት ያለው ምንድነው ኢትዮጵያ ወነፈና አማራነት ተጋጅቶ አያቀብኝም ለኔ አንተ ግን ኦሮሞ ስለሆንክ ኢትዮጵያ ወነፈን እና ኦሮሞነቱን አይመሳሰልማ ኦሮምኛ ተናጋሪ ናቸው ባህል አለው ምን አለው እና መጀመሪያው ኢትዮጵያ ከሌላ ሀገር ምትለየው እኔ ወደ 5-6 ሀገራት ሂጄ ሰርቻለሁ እንደ ኢንተርናሽናል ስታፍ ሆኜ ማቴሪያል ኢንተርናሽናል ኢንጂኦ ሰርቻለሁ ከኢትዮጵያ የሚመሳሰሉ ሀገሮችም ሰርቻለሁ ሚያማር አሁን የምትባል ሀገር ከኢትዮጵያ ጋር ተመሳሰለች አንድ ብሔር ቡርማ የምትባል ብሔር በርሚስኮችን የሀገሪቱ ቋንቋ ባህል ማንነት እነሱን ዶሚኔት አርጎ እነሱን ብቻ ቢገርስ ሀገር ፈሰሩ ከዛ ፕሪፈር የነበሩትን 5 ግዛቶች ከይን ራይንጋ ሻን የሚባል ግዛቶች ተደራጅቶ ለነፃነት እየታገሉ ነው አሁን ራሳቸውን ቀይሮ ዩኒየን ኦፍ ሚያማር የሚል እንደገና ጥናት አድርጎ ይሄ አያስከሄድም ፐርሚሶች መሃል ላይ ቢኖርም ይሄ ሀገር አስከክለም የሚል ውሳኔ ደርሷል ሶ አሁን ኢትዮጵያ ያለችው እኛ አሁን በሶማሌ ላይ ስንነጋገር ይሄ ኢትዮጵያ ነው ወይስ አምሃራ ሪፐብሊክ ነው ብለን ነው የምንነጋገረው እዚህ ታምሃራ ሪፐብሊክ ሪሊ ለምን ኢትዮጵያ ዛሬ ብትለያይ ኦሮሚያ ራስዎ ያቻልሻክር ብትሆን አማራ አገር ቢሆን ቋንቋው ምን ይሆናል ፊደሮች ምን ይሆናልች ባንዲራው ምን ይሆናል ይሄ ሁሉ አሁን ኢትዮጵያን ይገልጻል የምሉትም ነገር አማራ ይዞ ይሄዳል አሁን ይዟል of course so ኢትዮጵያ ምን ምንድነው የሚለው እና አሁን ሲጠይቁኝ you cannot express it አሁን ያለው ደሞ ችግሩን ይባስ ያደረገው ስልጣን ያለውን ኃይል ህገ መንግስታዊነት ነገር የለው አድልስ ተስማምተን ኢትዮጵያን እንዴት እንገልጻለን የሚለው ህገ መንግስት ወጥቷል አሁን ያለው ህገ መንግስት ያህንን ህገ መንግስት ይዞ የመጠቀም ሲንባለም ወይስ ህገ መንግስታዊ ሆኖ reflected በዛ principle የሚሄድም አስማሚያ ያላቸው so ምንድነው አሁን ያለው አንዱ ኃይል ድሮ እንደፈለገ በቋንቋው በባህሉ በምንም የትም ቢሄድ አስተዳዳሪ ሆኖ እስከ ቀበሌ ድረስ ተመድቦ ሲሰራ የነበረ ኃይል ትክክለኛ ኢትዮጵያዊ እሱ ለነሱ ይሃናት of course ለአማራ እኔ አማራ ቢሆን ነው ሞደሬት የታማረ ሁሉንም አካታች ለመሆን ካል ጥራት ካላረክ ለአማራ ህዝብ የምትጠቅም ነገር ብቻ ካሰብ የድሮ ኢትዮጵያን የምትመርጥ of course ልክ እኔ አሁን ሶማሌ ነኝ ሶማሌ የምትባል ሀገር አለች ቋንቋው ከፕሬዝዳንት እስከ ፓርላመንት እስከ ማንኛውም ተቋም በሶማሊኛ ይነጋገራል ከኢትዮጵያ ይልቅ ሶማሌ ህብረተሰብ ስለ ሶማሊያ አንድ ባንድ ያቃል ለምን ቋንቋው ባህሉ አንድ ነው ሌላው ግን ይሄን አያውቁ ስለ ሶማሊያ ምንም ሌላ ባዕድ ሀገር ነው ለነሱ ሶማሌ ፕሬዝዳንት ሲመረጥ ዲጂታ ላይ በስክሪን ተሰብስበው ይታይ ነበር ለምን ቋንቋው ምንም እንዳገሩት ሰሰም ነው ምንናገረው የትም ሀገር ሶማሌ ብትሄድ ትኖራለች አላል ኢትዮጵያም ለተወሰነ ማህበረሰብ እንደዛ ሆና ኖራለች ሶ ያ ማህበረሰብ ዘ ጎልደን ኤጅ ናቸው ለነሱ ስቲል ያን ይበዩታል ምንኛ ቻለ እየታገሉ ነው ለሌላው ግን ሄል ነው ቋንቋን ባህልን በገሳ አገርህን ሁለተኛ ዜጋ ሆነ ይሄንን አሁን እኛ ምንነጋገርበት ቋንቋ ሶማሌ ህብረተሰብ ላይ 99.96 ምናምን ነው ማይናገረው ይሄ በኢትዮጵያ ስታቲስቲክስ ነው የሚነገረው በ2007 ላይ በፈረንጆ ተቆጣጣሪ ሰራው ስታቲስቲክስ ይሄን ይዳል እና ይሄንን ህብረተሰብ አካታች አይደለም አውሮፓም አውሮፓ ዩኒየን የሆነው እኮ እስከ ከተማ ድረስ ነው በቋንቋቸው እንዲተዳደሩ በቋንቋቸው እንዲማሩት የተስማሙት ደን ይሄንን ፍትህ ከመጣ በኋላ ነው ወደ አንድነት የመጡት ሶ አንዱ ኃይል ሞደሬት ከመሆን ሌላውም ህብረተሰብ ሄዶ የነሱ ስሜት ምንድነው ጎንደር ሶማሌ መጥቶ ይኖራል ይሰራል ባጃጅ ያለው ትራንስፖርት ጥቃቅን ይሰራል ዲጂታል አሁን ከሶማሌ ያለው ጥቃቅን ባጃጅ እና ጥቃቅንና አነስተኛ ንግዶች እነን ሶማሌ ይዟል ለምንድነው ያሰው ይሄን ቋንቋ ተናጋሪ ስለሆነ የትም ቢሄድ ወቻለ ድንበር ላይ ከሶማሌ በላይ ባጃጆች ሶማሌ ያለው ተናጋሪዎች ነው ያዙት ሶማሌኛ አማርኛ ሳይናገር ሰከሪንዱ መጠቀም አይችልም so ethiopia ምንድናት የምለው አንዱ ኃይል ይሄንን conducive environment ፈልጋል golden age-ን የመወለስ ምኞታል ከሌላ ዓለም ተምሮ ሞደሬት የሞን እንደሚያማር ፐርሚሶች ተነጋግሮ ይሄ ሁኔታ መቀጠል አንችልም ይሄ ሀገር ዶሚናንት ሆነን በስማችንን እንደ ሀገር ጠርተነው በቋንቋችን ባህላችንን መቀጠል አንችልም ወደ ዩኒየን እንሂድ ብሎ አገሪቱን ከስም ቀየሩ አሁን ሚያማር ሄደ በርሚስ ቡርማ ብትል ትጠየቃለ በመንግስት ደረጃ ቡርማ የአንድ ብሔር ቋ ስም ነው ብሎ ነው የሚነግረው you have to say the union and you also need that
مجمعنا يسكتن ترينينج من النو دكتا بس فوت ويسيما يونير اف ميهمار بلاتو سافوت برو ما كاناتو يهون سفر واري قبو بات حامس حامات سفر واري نبرو باتوني تانو السو بهيقا من قستانو تشيرو عالبلون ينقرو سو إتوان بيهان لو تشكر كزي عالتمار نمستيل غولدن ايج فالقالو يميل هينم لراسو هز بيتشا لراسو هز بيتشا تتمايتون جي لليلو صفيو هز لليلو بهير بينا سبوش لاي لإثيوبيا من الناس يملون مجنزب النابات الكالم سمبل فورمولا ما يسفلك سيتيك سيرش ما يسفلك أما أخلي لنا الناس وما يفلك يلا لمن بقوانقا وباهلو منامو منور عشل مزا سو يهننن إذا منوري الكالم السو ينا بربسن دي جيغانا ليلا ما غير وسنه إن دزاين دقوندر عرقالو خال يهز من ليلا مارا كالم يمتحقل أمارات بشانجي ليلا مارا كالم سو بهير بيرا سموشي ناهوني عالو تجر Federalism never thought I hope Ethiopia sits for Tariamataki. Yandan Dogur, by the way, Tarika with the Ekochant. Yan Tarika with the Ekochin, Yagaritun Amasafarat and Yagaritun geopolitics of Yamata. Licks from around Yosaki Ekochant. Was out to lay down Yimajokon Tarik Nimata. So Yan Yaman Last Yakoch, Tikin Terrible. Ethiopia Mirapro and Limut Yemon. Bear me a smooch. Quamquacho Barach of Meritachon. ራሳቸው እንዳስፋደው አንተ እነሱን መማር ከአንድ ሀገር ምን እንዴት እንሆናለን ብሎ የተሰራውን ስራ በዚህ ህገ መንግስት አሁን ባለው 35 የተሰራው ህገ መንግስት ከዛ ትግል በኋላ ነበር የመጣው ይሄን ያጣው የበላይነት አንድ የመሆኑን ያጣው ኃይል ይሄንን እንደ ስንፈኛ እንደ ሀገር አድርጎ ያረጋል በ17 ላይ ብርጫ ላይ ስክርክር ሲደረግ አቶ ተፈራውዋ ያለው ነገር ነው ሁለት ስም ላይ kanda kris sosinaga dibetsara kris harago kris democracy ne permiawo gin tafrawlo min ilwal inante ke democracy ka tatalkachwal and biherawi somale bibalos somalane somale konkwan matakam fellegallo sin serenya nachu tilallachu zerenya matakam achilim andu democracy mabt wanna kunto ko zero so ethiopia yemtach batarik አይ ሁላችን መካታችን ለፈረችን ብሎ በመስማማት ላይ አልተቻለም አንተው በላይ የነበረው ግን ነው ይሄንን መገዘብ የነበረበት አልቻለም እንዴው ሪፈርስ አድርጎ ምንድነው አሁን ይሰራ ያለው ሁሉም ሀገሪቱ የኛ አርፈች ባይ ዘ ወይ ኢትዮጵያ ውስጥ ታየው ቆ ያለው ፖለቲክስ ከሰሜን እስከ ምስራቅ ላይ ስታየው ግራ ያጋባል ባባ አማራ አክቲቪስት ኤክስትሪም አማራ አክቲቪስቶች ወልቃይት ጠገዴ የኛ ነው ብሎ ሲናገሩ ድሬዳዋ አፓርታይድ እየተሰራብን ነው ይላል ምሬት ቆ ጠይቃለሁ የኔሮው የምል ያማራ ምሬት ቆ ጠይቃለሁ so what you want from Dredo ኢትዮጵያዊነት በዚህ ወጥ ትፈልጋለ እዛ ደሞ ኢትዮጵያዊነት ያለም ብለ የራስን ሩስት ነው look at how the cynical is fortunes so በጣም ሰብሰብና አይናችሁን ጫፍሎ ቢጠይቁት ያቄ so ይሄ እንትን የፌደራሊስቱ ምናምን ያመጣው ነገር አይደለም በመሰረቱ ያመሳሰላቱ ላይ ፍትሃዊ በሆነ መንገድ የተፈጠረችው ያ ነበረው ሁኔታው መቀየር አልቻለም ትግልና ጥያቄም ስቷል ጥያቄውና ትግሉ እስከዛሬ አለ ይሄን ተገንዝቦ ሞዴል የሆነና ከሌላው ዓለም የማይደጂ ሌላ ማራክ የለም ጥሩ ጥሩ አሁን እንዳልከው ነው አገሪቱ ውስጥ አንድ የማህበረሰብ ክፍል አለ ለረጅም ዘመናት በተበነበሩ ስርዓቶች በጣም ተጠቃሚ የሆነበረ ስርዓት ያንን ደግሞ ተጠቅሞ የሱን ባህልና ቋንቋ ሁሉ ነገር የሀገሪቱ መገለጫ ያደረገ ማህበረሰብ አለ ያ ማህበረሰብ የሚሰራቸው ወንጀሎች በሙሉ ወንጀል አይደሉም ሌላ ሰው ሲፈጽማቸው ግን ወንጀል ናቸው ሌላ ሰው ሲገድል በጣም ጨካኝ አረመኔ እርኩስ ሰይጣን ነው እነሱ ሲገሉ እነሱ ሲያርዱ እነሱ አንገት ቆርጠው ለላንቲካ እንደባንድራ ይዘው ሲዞሩ ግን ምንም እንትን አይደለም ችግር የለውም ሌላ ቦታ ላይ ሄደው መሬት ሲጠይቁ አሁን እንዳልከው አፓርታይድ ተሰራብኝ ይላሉ ሌላ ቦታ ላይ ግን ሌላ እና በጣም የሚገርም ነው ይሄ ማህበረሰብ ክፍል ነው በጣም ብዙ ጊዜ እሱ ምሰራቸው ወንጀሎች በሙሉ ዳውን ፕሌይ ያደረገ እኔ ላይ ተሰርቶብኛል የሚለው ነገር ግን እጅግ በጣም ያጎላ ማህበረሰቡን በጣም ከፍተኛ የሆነ ውጥንቅት ውስጥ እየጨመረ ያለና አገሪቱንም ወደ መፈራረስ እየወሰዳት ያለ ወገን እንዳለ ነው
እየተመለከትን ያለነውና ይሄ አከይድ እንግዲህ ወዴት ይወስዳል የሚለው ነገር በጣም ትልቅ ጥያቄ ነው። በጣም አሳዛኝ የሆነው ነገር ደግሞ እንግዲህ ይሄ ሀገሪቱ እንዴት ነው የተፈጠረችው? አሁን ላለንበት ችግር የሀገሪቱ አፈጣጠር የተጫወተው ሚና ምንድነው? አሁንስ ወደ መግባባት እንዳንመጣ ችግር እየሆነብን ያለው አካል ማን ነው? ለምንስ ነው ያ አካል ችግር እየሆነብን ያለው የሚለውን ነገር በመረዳቱ ሂደት ላይ አሁንም በጣም ከፍተኛ የሆነ ክፍተት አለ። በሌላው ማህበረሰብ ዘንድ ማለት ነው፣ በተለይ ከተማ ውስጥ ያለው ማህበረሰብ የተመለከተን እንደሆነ እስካሁንም ድረስ ብዙ ወገን ይሄንን ችግር በደንብ ያለመገንዘብ ሁኔታ አለ። ያንን ካለመገንዘብ የዚህን በኢትዮጵያዊነት ስም የሚንቀሳቀስ ነገር ግን ያንድን የብሔር ያንድን ሃይማኖት የበላይነት ለማስፈን የሚጥር ወገን ፖለቲካ የሚያራምዱ ነገር ግን በእሱ በሚያራምደው ፖለቲካ ተጠቃሚ ሳይሆን ተጎጂዎች ሆኑ በርካታ ወገኖች አሉና ያ ነው ደግሞ በጣም ነገሩን አሳዛኝ የሚያደርገውና ይሄ ነገር ብዙ ሊሰራበት ይገባል። ሪሊ ይሄ ማህበረሰብ የተቀረው ማህበረሰብ ይሄንን ነገር በደንብ አውቆ ይሄን በኢትዮጵያዊነት ስም የራስን የማህበረሰብ ክፍል የበላይነት በኢትዮጵያ ላይ ለማስፈን ጥረት ያደረገ ያለውን ማህበረሰብ በደንብ አድርጎ አይደንቲፋይ እንዲሆንና አይሶሌት እንዲሆን ማድረግ መቻል ያስፈልጋል። ይሄ ብዙ ስራ የሚጠይቅ ጉዳይ ነው። በሌላም ጊዜ የምናነሳ ይሆናል። እንግዲህ አሁን ሌሎች አርስቶችም የምናነሳቸው አሉ። ለአንድ ደቂቃ ልጀምር ማህባ። አሁን ብሔር ድርጅቶች መታገል አለበት የሚሉት ጥያቄዎችንና አክቲቪዝም ስራዎችን አለ። ግን በጣም የሚገርም ነገር ኢትዮጵያዊ ድርጅት ነው የሚሉ የሚያወሩ ሰዎች ያንድ አካባቢ ሰዎች ናቸው። ተሰብስቦ ከድሬዳዋ፣ ከአዳማ፣ ከሐዋሳ፣ ከወልቅጤ ከምናምን ሰው ሰብስቦ በቋንቋ በእምነት አንድ ሆኖ ኢትዮጵያዊ ምናምን የሚባል ድርጅት ይፈጥራሉ። ያለው ንቀት ነው። ያ ድርጅት ምን ይላል? ራሱ አገር አቀፍ ድርጅት ነው፣ ኢትዮጵያዊ ድርጅት ነው። ሌላ ብሔር 100 ሚሊዮን ህብረተሰብ ቋንቋው ምናምኑ ምን አይለው እምነቱ ባህሉ ኖርም ነው ይሄ። እና አንዱ ስብስብ ችግር እኔ የሚገርመኝ ነገር ኢትዮጵያዊ አገር አቀፍ ድርጅቶች የሚሉ ድርጅቶችን ሳየው አንድ ቋንቋ ተናጋሪ ናቸው። ሌላ ቋንቋ ችግር አባል የላቸውም። አይፈልጉትም ጭምር ደን they will say ምርጫ ቦርድ የብሔር ድርጅቶችን ማገድ አለበት። አገር አቀፍ ድርጅት የመሆን ደግሞ ከአምስት ወይ ሶስት ክልል ሰዎች ማሰባሰብ አለበት። ሶማሌ ክልል ሶማሌ ሆኛ ይሄድ አገር አቀፍ ድርጅት ፈጥራለሁ ካልክ አትልስ ለሶማሌ ጥያቄዎችን መመለስ አለብኝ ብዬ ከተረሳው ከሶማሌ ክልል ወይስ ድሬዳዋ ተወሰነ ብታገኘው እንጂ አማራ ክልል ቢኖር ሶማሌ this is the question again ያኔ ጉዳዩ በጣም ውስብስብና ሰዎች አለማፈራቸው አንዱን ወገን ላይ ያንዱን ወገን ልክ እንዳልከው ያንዱን ወገን ኖርም እንደተደረገ ትክክል የሆነ ነገር በቃ በአገሪቱ ላይ ይሄ ትክክለኛ ነገር ሆኖ ሌላው ባዕድ እንደሆነ የሚደረግ ነገር ሆነ እንዳለ በጣም ውስብስብ እና አስቸጋሪ ነው። በጣም አሳዛኝ ነው። ምንም በጣም የሚገርመው ነገር ብዙ ጊዜ አሁን እንትን እኛ ተወልደን ባደግንበት አያቶቻችን ቅድመ አያቶቻችን ተወልደው ባደጉበት ምናምን እያሉ ይናገራሉ። እነዛ ሰዎች ግን አያቶቻቸው ቅድመ አያቶቻቸው ጅግጅጋ ተወልደው ነገር ግን ሶማሊኛ ይናገሩ። አያቶቻቸው ቅድመ አያቶቻቸው ደጋሀቡር ተወልደው ነገር ግን ሶማሊኛ ይናገሩ። እንዴት ሊሆን ይችላል? አያት ቅድመ አያቶች እዚህ ኦሮሞ ሀገር ላይ ያደጉት ብለ ኦሮምኛ ማትናገር ከሆነ እንዴት ሊሆን ይችላል? እና አንተ እዛ ያንተ አያቶች ቅድመ አያቶች እና እስካንተ ድረስ ያለው ዘርማንዘር እዛ ቦታ ላይ የነበረው እንደ ዜጋ ነው ወይንስ ደግሞ እንደ ኮሎኒያሊስት ነው? ምክንያቱም ኮሎኒያሊስት ይሆንክ እንደሆነ ነው ሌላው ሰው አንተን ያንተን ቋንቋ እንዲናገር የምታስገድደው እንጂ አንተ እዛን ማህበረሰብ ቋንቋ አትናገር። ኮሎኒያሊስት ነህ፣ በኃይል ነው በጉልበት ነው ያስከው። ነገር ግን አንተ የማህበረሰብ አካል ከሆንክና እንደ ዜጋ ከሆነ እዛ ያለው እዛ አያት ቅድመ አያት አንተ ተወልደ የዛን ማህበረሰብ ቋንቋ ማትናገር ከሆነ እንዴት ሊሆን ይችላል? እንዴት ልትኖርስ ቻልክ?
ለኖር ለትኖር ይቻልከው እንግዲህ ለመኖር የሚያስፈልጉት ነገሮች በሙሉ ላንተ እንዲመች ተደርገው የተሰሩ ናቸው ማለት ሌላ ሊሆን አይችልም ገባ እና እንደዚህ በጣም ክሊየር ይሆነ በጣም ግልጽ ይሆነ ጭቆራ ሲያስተናግድ የነበረ ስራተ ማህበር ውስጥ ሆነን ሳለ ነገሩን ለመደባበስና ለመቀየር መሞከር በጣም አስገራሚ ነው ግመል ሰርቆ ተደብቆ አይነት ነገር ነው ምክንያቱም ብዙዎቹ ኤቪደንሶች አሁንም የምናያቸው ነገሮች ናቸው አሁንም ያሉ ናቸው አያት ቅድመ አያቶቻችን እዛ ተወልደዋል እስኪ በሶማሊኛ ተናገር ስትሉ የማይናገር ከሆነ እንዴት ሊሆን ይችላል እና ይህ በጣም አሳዛኝ ነገር ነው። ይህን በሌላ ጊዜም አንስተን የምንነጋገርበት ነው የሚሆነው። ለዛሬ ግን እንግዲህ ሌሎች ተጨማሪ ጉዳዮች አሉን። አጠር አድርገን ነው መሄድ ያለብን ምክንያቱም ኦልሬዲ አንድ ሰዓት ወስደናል። እንግዲህ እንደሚታወቀው ጠቅላይ ሚኒስትር አብይ ወደ አሜሪካ ሄደዋል። አሜሪካ እንግዲህ በሄዱበት ያው በሰፋት የሚቀርብላቸው የነበረው ጥያቄ ከአሜሪካ መሪዎችም ፕሬዝዳንቱ የውጭ ጉዳይ ሚኒስትሩ ከተለያዩ የአሜሪካ ባለስልጣናትም ጋር ሲገናኙ ሲቀርብ የነበረው ጉዳይ ያው ከዚህ ከትግራዩ ጋራ በነበረው ጦርነትና ጦርነቱም በተወሰነ ደረጃ ጋፕ ዲል የተደረገውን የፕሪቶሪያ ስምምነት የተመለከተ ነው እና እሱም በተመለከተ በተለይ ስምምነቱ በተገቢ ሁኔታ ወደ ተግባር እየተቀየረ አይደለም የሚሉ በርካታ ድምጾች አሉ። በአንድ በኩል በተወሰነ ደረጃ አንዳንድ ነገሮች አንዳንድ መሻሻሎች እንዳሉ ተገልጿል። በተወሰነ ደረጃ ምግብም መድኃኒትም እየገባ እንደሆነ ተነግሯል። አንዳንድ ቦታዎች ላይ ትልልቅ ከተሞች ላይ ኤሌክትሪክ መመለሱ ስልክ መመለሱ ተሰምቷል እና በሌላ በኩል ግን በጣም በዋነኝነት እዛ ቦታ ላይ ሰላም ለማስፈን ከተፈለገ ሊደረጉ ከሚገባቸው ዋና ዋና ነጥቦች መካከል ተብሎ የተገለጸው የኤርትራ ጦር መውጣትና የአማራ እና ፋኖ ምናምን የሚባሉት ከዛ ከትግራይ ክልል መውጣት የሚለው ነገር ነው። ያን በተመለከተ ግን እስካሁን ድረስ የተደረገ ለውጥ እንደሌለ ነው የተገለጸ ያለው እና ይሄን ነገር እንዴት ነው የተመለከታችሁት? በዚህ በኩል ለውጥ አለመኖሩ ምንድን ነው የገለጸልን ያለ የሚለውን ነገር በዚህ ላይ አስተያየት ስጡበት። እስኪ ያሲር ካንተ ልጀምር። አጠር አድርገን እንናገር ሰዓቱን ትንሽ ለመጠቀም። ብዙ ሰዓቱን ትንሽ። እሺ ቴንክ ዩ። አዎ ምን እንግዲህ ብዙ ተስፋ የተደረገበት የፕሪቶሪያው ከእንደገናም የናይሮቢው ስምምነት በዋነኛነት ሊያሳካቸው ይችላል ተብሎ የሚጠበቁ ነገሮች ነበሩ። በተለይም የትግራይ ህዝብ እያለፈበት ከነበረው እጅግ በጣም ሰቆቃ ሰላም የማግኘት እህል እንደ አንፌተርድ ሁማኒታሪያን አክሰስ ይኖራል። ያልተገደበ እህል ይገባል፣ መድኃኒቶችም ይገባሉ። የኤርትራ ወታደርም እንደዚሁም የአማራ ልዩ ኃይል እና ፋኖ የተለያዩ አደረጃጀቶች ከክልሉ ይወጣሉ የሚል ትልቅ ተስፋዎች ነው የነበሩት። በተባለው ፍጥነትም ባይሆን እህሎች በተወሰነ መልኩ እየገቡ እንደሆነ አንተም ጠቅሰዋል። ዛሬም አሁን ብሊንከን ሴክሬታሪ የአሜሪካው ሴክሬታሪ እንትኑም በነበረው የአፍሪካ ስብሰባን አስመልክቶ መግለጫ ሰጥተው ነበር። እዛ መግለጫ ላይም በዋነኛነት የኢትዮጵያን ጉዳይ አንስተው ሲያወሩ እነዚህ ነገሮች አንስተው ነበር። ሲግኒፊካንት የሆነ እህል ከበፊቱ አንጻር እየገባ እንደሆነ፣ እንደዚሁም ቫዮለንሶችም ከበፊቱ አንጻር የቀነሱ እንደሆነ፣ ሆኖም ግን አሁንም ድረስ ትልቁ ኮምፖነንት ሆኖ ያለው የኤርትራ መንግስት የመውጣት ጉዳይ ነው። እሱ እንዲወጣ ነው ፍላጎታችን። ይህንንም ለማድረግ ከተለያዩ ይህም እውን እንዲሆን ከተለያዩ ሀገር የመጡ የአፍሪካ መሪዎች ጋራ በጉዳዩ ላይ እንደተወያዩበት እየገለጹበት ሁኔታ ነው የነበረው እና ስታየው የተወሰኑ መሻሻሎች ከእህልም ከምንም ከተለያየ ነገሮች አንጻር ቢኖርም እስካሁንም ድረስ ግን በአማራ ኃይሎች እንደዚሁም በኤርትራ ወታደሮች እጅግ በጣም ብዙ የአሶሺየትድ ፕሬስ እና የተለያዩ የውጭ ሚዲያዎች እዛ ያሉትን የእርዳታ ሰራተኞችን በመጥቀስ ብዙ ሰዎች እየተገደሉ እንደሆነ የገለጹበት ሁኔታ ነው ያለው። በትግራይ በኩልም
አይነት ሁኔታ ለሰላም ተብሎ የሁሉ ኮምፕሮማይዝ ከተደረገ በኋላ አሁንም የህዝቡ ሰቆቃና በደል እንደዚሁም የንጹሃን ዜጎች ሞት ካልቀረ ምንድነው ውጤቱ የዚህ የሰላም ስምምነቱ የሚል ቅሬታ እየቀረበ ያለበት ሁኔታ ነው ያለው ሙሀባ ከሞላ ጎደል። እና ያው ጠቅላይ ሚኒስትሩም ከተለያዩ ሰዎች ጋር ውይይት እንዳደረጉ በዛሬ ኢትዮጵያ ኮሚኒኬሽን ቢሮም መግለጫ ሰጥተዋል። ከኢትዮጵያ ኮሚኒቲ ጋራ እንደዚሁ ከተለያዩ ድርጅት ኢንቨስተሮች ጋራም ተወያይተዋል የሚል ነገር መረጃ የሰጡበት ሁኔታን አድምጥ ማቆባቸው ጥሩ ጥሩ ማለት በተለይ እኔ ለማወቅ ነው እንድትመረምሩልኝ ብፈልገው ይሄ ነገር አለመደረጉ ማለት ስምምነት ተስማምተናል ብለዋል፣ ፈርመዋል፣ አንዳንድ እንቅስቃሴዎችም አሉ። ነገር ግን የኤርትራ ጦር መውጣትን በተመለከተ በዛ በኩል ላይ የዓለም ሕዝብ በሙሉ በአንድ ቃል እየተናገረ ነው ያለው። የኤርትራ ጦር መውጣት አለበት፣ እዛ ቦታ ላይ ሰላም እንዳይሆን ትልቁ እንቅፋት የኤርትራ ጦር እዛ መሆን ነው እና መውጣት አለበት እየተባለ ነው። ነገር ግን እስካሁን ያልወጣበት ሁኔታ ነው ያለው። እንደሚታወቀው ኢትዮጵያ ብዙ የኢኮኖሚ ችግሮች አሉባት። እነዛን የኢኮኖሚ ችግሮች ለመቅረፍ የዓለም መንግስታትን እርዳታ በጣም እንደምትፈልግ ግልጽ ነው። ምናልባት እንደው ጠቅላይ ሚኒስትሩ አሁንም ቢሄዱበትም እንደው በከፍተኛ ሁኔታ እንደው ባሳካው ብለው ይዘውት ከሄዱት ነገሮች መካከል አንዱ እርዳታን በተመለከተ የደረጉ የተለያዩ ማዕቀቦች እንዲነሱላቸው ሎቢ ማድረግን ነው እና ይህን ሁሉ ለማድረግ ሁሉም እንደው በቅድሚያ የሚያቀርቡላቸው ጥያቄዎች የኤርትራ ጦር ከኢትዮጵያ መውጣት አለበት የሚለው ነገር ነው እና ያ ነገር እስካሁን ድረስ አለመሆኑ ምንድን ነው የሚያሳየን? ዶክተር፣ የመንግስትን ፍላጎት ማጣት ነው ወይስ ደግሞ መንግስት ያንን ነገር ማሳካት ያልቻለበት ሌላ ምክንያት ሊኖር ይችላል? ዶክተር፣ እየሰማህን አይደለም? እየሰማሁ ነው። ትክክል ብለሃል። ከአሁን በፊትም ውይይት አድርገናል። ኤርትራ የሲ ጦርነት ባለቤት ናት። ባለቤት ብቻ አይደለም፣ አብይ አህመድ ስርዓት ዛሬ ያለውን ሁኔታ እንዲደርስ ያደረገችው ኤርትራ ናት። በአቅምም ይሁን በፖለቲካም በወታደራዊም የነሱ ተሳትፎ ነው። ፕሪቶሪያ ላይ እንደምናስታውሰው ስማችን ኤርትራኖች የሚፈልጉት ነገር ነበር። በድርድሩ ላይ ይዞ የሄዱት ስማችን እንዳይገለጽ የምል ኢቭን ስምምነቱ ሊፈርስ ጫፍ ላይ ደረሰው በኤርትራ ጉዳይ ነበር። ሰው እኛ ብለን ነበር አንድ ጊዜ ይሄ ጦርነት ፕሪቶሪያን መቀሌም አያልቅም ቢገቡትንም ለምን ኤርትራ ሁለቱንም የለችበትም የሚል ነው። እና ኦፍኮርስ እኛ ኤክስፐክት ያደረግነው ነገር ተከስቷል። እና ኤርትራ በአብይ ፍላጎት ወይስ በአብይ አቅም ያለችበት ሁኔታ አይደለም። ጦርነቱም ስትሳተፈው መጀመሪያውም ይሄ ነገር ሲታቀደም ይሄ ጦርነት ደግሞ አጠቃላይ ከሁሉም ኃይላት ላይ ያሰቡትን ግብ አልመጡም። ባለፈውም እንደተነጋገር ነው ህወሓት ይጥፋልኝ ትግራይ እንዳለ መጥፋት አለበት ብለው ኃይልም ያህል ማጥፋት አልቻለም። ትግራይ ኃይሎችንም ብልጽግናን የመቀየር አዲስ ትራንዚሽን የማስገባትም አልቻለም። ኢቨን ሴሽን ኦፍ ሆስቲሊቲ አግሪመንቱ ክራይሲስ ማናጅመንት ነበረችው። ኤርትራ አሁን ዛሬ ብሊንከን ሰግረተሪ ብሊንከን ኤርትራ መውጣት አለበት ብሎ በመድረክ ዓለም አቀፍ መድረክ ላይ መጥቶ የተናገረበት ፕሪቶሪያ ላይ ግን እንዳይጻፍ ተደርጎ ነበር። ኢቨን ፎሬን ፎርስ ምናምን እንዳይባል ሰው ምንድን ነበር እነሱ የፈሩት የሆነ ፍራቻ ነበር፣ ህዝቡ ያልቃል በረሃብ እና በስቃይ። አሁን ያስር የገለጸው ኦፍኮርስ አክሰሶች ከፍቷል፣ ማሻሻያዎች አሉ። መጀመሪያውም ይሄ ነገር መድረግ አልነበረበትም። ስቲል ዓለም አቀፍ ህብረተሰቡ አብይና ኢትዮጵያ አሁን ያለው መንግስት የተሳሳቱበትን ነገር ሲጅ ከበባ መስራታቸው እንደ ትክክል ተደርጎ መቁጠሩ ነው። ያህል ከበባ ተከፍቷል ብሎ መነጋገሩ ራሱ ተገቢም አልነበረ። ዛሬ አንድ ህዝብ መድኃኒት፣ እህል ዘግተህ ማብራት ምናምን፣ እነዚህ አገልግሎቶች ቤዚክ አገልግሎቶች ናቸው።
እንጂ ለድርድር መቀበል አልነበረም ሶ ጭካኔው ደድም ላይ አይተናል ያ ያንን ጭካኔ አይቶስ ነው ዓለም አቀፍ ህብረተሰብ አትሊስ ህዝቡ መድረስ አለበት ትግራዮች ኃይሎችንም ነው እንደዚህ ከቀጠላችሁ ህዝባችሁ ያልቃል ብሎ ያሳመነ ሶ ኢትስ ክራይስ ፍራግመንት ነው አሁን በክራይሲሱ ስትወጣ ብሊንከን አሜሪካ ላይ አብይ ሁለት ጥያቄዎች ተጠይቋል ማይፈልግ ጥያቄዎች ናቸው ሁለቱ ላይ አሁን እንዲግባ ባይደረጋ ለምን ክራይሲስ ማኔጅመንት ወጥቷል ዓለም አቀፍ ህብረተሰብ አንደኛው ኤርትራ ጉዳይ በግልጽ ይውጣ የሚለውን ብዙ ባለበት ባለ መክፈል እየተናገረ ሁለተኛ ደግሞ ኢንተርናሽናል ሂውማን ራይት ኤክስፐርቲስ ኢንዲፔንደንትሊ ፈስኬት ማድረግ አለበት መጀመሪያ ላይ ይሄን አንቀበለም ብሎ ክራይሲስ ስለነበሩ አግሪመንቱ ላይ ትራንዚሽናል ጀስቲስ ይሰራል ባህ ትራንዚሽናል ጀስቲስ በኢትዮጵያ ላይ በኢትዮጵያ ፍትህ ስርዓት ውስጥ ነው እና ብሎ ደስ ብሏቸው ነበር እና ዛሬ ግን ኢኮኖሚክ ግሩም አልተቀረፈም ኮርስ የተወሰነ ነገሮች ተለቋል አውሮፓ ዩኒየን አሁን ለጤና ለፉድ ሴኩሪቲ ገንዘቦች ሰጥቷል ኮርስ ያው ዶላር ትክክል ስለነበረ በአለም አቀፍ ድርጅቶች ላይ የሚፈጸም ቢሆንም ግን ስቲል ያ ወደ ኢትዮጵያ ባንክ ሴንትራል ባንክ ይገባልና they will get some kind of foreign exchange so ትንሽ ፋታም እየተደረገለት ነው ዞሮ ዞሮ ግን ከክራይሲስ ማኔጅመንት ይወጣ ባለበት አግሪመንት ግን የማይቀርለት ያቆሽ እየተጠየቁ ነው አንደኛ ኤርትራ ጉዳይ በአለም አቀፍ ሚዲያ በአለም አቀፍ መድረኮች ላይ የለም ብሎ ሲናገሩ የአግሪመንት ላይ አይገባም ብሎ ያሉት ነገር ዛሬ በግልጽ እየተነጋገረ ሁለተኛ ደግሞ የተሰራው ግፍ የተሰራው ጭካኔ የተሞላበት አትሮሲቲ አሁን ኦሮሚያ ላይ እየተደገመ ያለው መጠየቅ አይቀሬ ነው አብይ ራሱ ተጠያቂ ነው ለምን ሁማኒታሪያን አክሰስ ላይ ዘጋን ብሎ በኢትዮጵያ ሚዲያ መጥቶ ተናገረ ራሱ ነው የተናገረው ወያኔዎች ደርግ ተሳስቷል የተሳሳተበት ሁማኒታሪያን ኮሪደር ከሱዳን ላይ ከፍቷል ፈረንጆች ደግሞ ያኔ ራስ ደግሞ አዲስ ስታይል ይዟል መጥቶ ማለ በፋና ላይ ያንን ይዞ ነው የመጡት that mean he himself convinced ሆኖ አለ ሲጅ የማረጉን ሁማኒታሪያን ከሱም ሲጅ የማረግ ያ ደግሞ ኢንተርናሽናል ወንጀል ለአሬብ መከላከያው የሰራው ፋሎ this all this ሁማኒታሪያን ኤክስፐርቶች ቢገቡና አንድ ዶክመንት ቢደረግ ባለም አቀፍ ደረጃ መቼም ይሁን መቼ ፍርድ መቆማቸው ሶ ያሃንን ሁለቱ ነገር ይዞ መጥቷል ወንዶ አይደለም ገንዘብ ስለሚያስፈልጋቸው ገንዘቡን ደግሞ እየተሰጠ ሳይሆን ድሮፕ ባይ ድሮፕ ነው እንደ ግሉኮስ ድሮፕ ባይ ድሮፕ እየከፈቱ ነው ድሮፕ ባይ ድሮፕ ያረጉ ነው ከዛ ገና የሚጠይቁት ጥያቄዎች አሉ አሁን ግን ደ ሜይን ሁለት እኔ አሁን ከአሜሪካ ላይ ደስ ያለኝ ነገር ሁለቱ ሜይን ጥያቄዎች ላይ ኢንተርናሽናል ኤክስፐርቲስ ላይ እንዲፈቀድ የሚለው በግልጽ ወጥቷል አሁን ኤርትራ ጉዳይ በግልጽ ወጥቷል ኤርትራ የመውጣት ጉዳይ ደግሞ አብይ አቅም የለውም አይችልም ለምን ኤርትራ ራሳቸውን ያዳኑ ሰው እንደፈለገ ውጣ ማለት አይችልም ሶ ሌላ ለምፍሊ መፈለጋለበት የምልት እናያለን ጥሩ እንግዲህ ኤርትራ ጦር እዛ የቀረው ያው መንግስት እነሱ ለማስነሳት አቅም ስለሌለው ነው የሚል ሐሳብ ነው የሰጠው በሌላ በኩል እንግዲህ ሌላ ይሄንን ከትግራይ እንዴት የተጠየቁት ሌላ ወገኖች እንግዲህ እንደዚህ አማራ ፋኖ በመራብ ትግራይ ላይ የሰፈሩት ናቸውና እነኚህም ወገኖች ከዛ ቦታ ላይ የመልቀቅ ፍላጎት እንደሌላቸው የታወቀ ነገር ነው ያንንም መሰረት በማድረግ ከኤርትራ ጋራ ህብረት የፈጠሩበት ሁኔታ እንዳለ እየሰማን ነውና ይሄ በሆነበት ሁኔታ እነኚህ ሁለት ወገኖች እዛው ቦታ ላይ በሰፈሩበት ሁኔታ በአሁኑ ሰዓት አገሪቱ ሰላም አለ ብሎ ለማለት በጣም አስቸጋሪ ወይንም ደግሞ ይሄ የፕሪቶሪያው ስምምነት አንደኛ በስምምነቱ መሰረት ወደ መሬት ይወርዳል የሚለውን ነገር ማሰብ የሚቸግር ነው የሚሆነው ሁለተኛ ነገር ደግሞ ያ ጦርነት እንደገና ሊቀሰቀስ አይችልም ወደሚል ድምዳሜ ላይ ለመድረስም በጣም አስቸጋሪ ነው የሚሆነው ምክንያቱም ስምምነቱ ፕራክቲካሊ እየተገበረ እንዳልሆነ እየተመለከትን ነው በተወሰነ ደረጃ ነው እየተገበረ ያለው እና ይሄ ሁኔታ ምን አይነት ነገር ሊፈጥር ይችላል ወይስ ደግሞ እንደገና የአሊያንስ ሌላ አይነት አሊያንሶች ሊፈጠሩ ይችላሉ ወይ የሚለው ነገር ጠያቂ ነው የሚሆነው ምናልባት ይህንን ጉዳይ በሌላ ጊዜ የምናነሳ ይሆናል ሰዓቱ በጣም ሄዶብናል አንድ የመጨረሻ ነገር ላንሳ ጠቅላይ ሚኒስትር አሜሪካ ላይ ሄደው ነበር አሜሪካ ላይ ተቃውሞ እንደተደረገባቸው ተመልክተናል ተቃውሞ ሰልፎች
تدرجوال كذي بفيت تقرأ من استرابي أمريكا بهدوء بتجزي هنا برهم كفتني هون دقاف بتعب أيتنوال ولا أشنم تنين من اللونه قبجام تري بعد الرجوب بتجزي هنا برهم غنيتا ناوكو على بتعب كفتني كراود هنا برهم بتوني ثانية اللو باون ساعات جن تقرأ من استرابي تبقى عاتشوا ياو تقاومونه ساعتهم ሲመለሱ የጻፈት ነገር መካከል ያው ሲድቡንም ምንንም ማግኘት ተመልሰናል ያሉበት ሁኔታ ላይ ያለው እንደገና እንግዲህ የኢንቨስተሮች ምናምኖች የተባሉ ኢትዮጵያኖችም ጥሪ ተደርጎላቸው ነበር ኢትዮጵያኖች በአጠቃላይ በዛ ጥሪ ላይ የተገኘው ሰው በጣም በጣም አናሳ ነው ምናልባት በፎቶግራፉ ላይ እንደተመለከተው ምናልባት ሰላሳ ሰዎች ምናምን ሊወጡ ይችላሉ እና ይሄ ነገር ምን እንደሚያሳየን ማለት የጠቅላይ ሚኒስትሩን ከሌላው ማህበረሰብ ጋር እንደው ከዲያስፖራው ማህበረሰብ ጋር በተለይ ከዲያስፖራው ማህበረሰብ ከፍተኛ ድጋፍ ተችሯቸው እንደነበረ እሱ ነገር ከግምት ውስጥ አስገብተን እንደው አሁን ያለው ሁኔታ ስንመለከት ምንድነው የምናነበው እስኪ በዚህ ላይ አስተያየትስጡበት ይሄን ምናልባት የመደምደሚያ የፕሮግራማችን መደምደሚያ እናረጋዋለን ያሲር ካንተ ጀምር አዎ ይሄ በጣም በራሱ የሚናገረው ነገር ያለ ይመስለኛል በተለይም የዛሬ 4 አመት 5 አመት አካባቢ ጠቅላይ ሚኒስትሩ ደሞ ሁሉም ሰዎች ማንገታቸውን ደፍተው ምናምን ነው የምታያቸው ያን ያለ አዎ ያ ሰዎች ደስ ብለዋል ፒክቸሩ ላውድሊ ስፒክ ስዕል የበለጠ ይናገራል የሚባለው ስዕሉ ራሱ በጣም ተናጋሪ ነው እዛ ላይ ያለው አንደኛ ወደ 30 ምናምን ቢሆኑ ነው ከ20 ምናምኑ ከኢትዮጵያ ጠቅላይ ሚኒስትሩን አጅቦ ምን የሄደ ዴሊጌሽን ነው የዛ ኤምባሲና እዛ አካባቢ በኤምባሲ የተቀረው ደግሞ የበድር አባል ነው አዎ ምናምን እና ያው እነ ግዛው ምናምን የሚባለው ሰውዬ ደግሞ የሳቱ ምናምን ያለው እና ይሄ በራሱ የሚናገረው በጣም ትልቅ ነገር አለ በተለይ በተለይ ጠቅላይ ሚኒስትሩ ሁሉም ሰው እንደሚያውቀው ወደ ስልጣን ሲመጡ እጅግ በጣም በሚገርም ሁኔታ በኢትዮጵያ ታሪክም እንደዛ አይነት ነገር ምናልባት ወደፊትም ይኖራል ተብሎ አይታሰብም የነበረው የህዝብ ድጋፍ በተለያየ ምክንያት አሜሪካ ሲመጡ ደግሞ 30 40 ሺህ የሚይዝ አዳራሾች መንገዶች በየቦታው እየተ በቀን ታጅበው አሁን አሜሪካ ሲገቡ በጨለማ የሆነ አየር ኃይል ማረፊያ ላይ በድብቅ አርፈው ነው የገቡት ያኔ የገቡበትን ሁኔታና የነበረውን የህዝብ ድጋፍ እንደዚሁም ተሰጣይ አንድ ሰው ሎተሪ ደርሶት ያንን የሎተሪ ገንዘብ ስላለፋበት ስላልሰራበት ዝም ብሎ በትኖት የከሰረ ሰው ማለት ጠቅላይ ሚኒስትሩ መሆኑን ነው የምታየው ያንን የመሰለ የህዝብ ድጋፍ ያንን የመሰለ ተቀባይነት በአጭር 4 አመት በማልክ ሞላ ጊዜ ውስጥ ሁሉንም አማውጣው ጨርሰው ባዶ እጃቸውን ይቀሩ ማን ደጋፊና ከጎናቸው የሚሆን ሰው ያጡ ሰው መሆናቸውን ይሄ አሜሪካው ጉዞ ብዙ መልእክት ያስተላለፈ ነው ብሎ መውሰድ የሚቻል ይመስለኛልና ህዝቡ ከዛ ይልቅ እንደውም ተቃውሞ ነው ተቃውሞ ምንም እንኳን አንድ በሆነ መልኩ ባይሆንም የኦሮሞ ተቃውሞ ነበር የትግራይ ተቃውሞ ነበር የአማራውም ተቃውሞ ነበር በተለያየ መልኩም ቢሆን እንደውም ተቃውሞ እንጂ የነበረው በምንም አይነት መልኩ ድጋፍ የሚሰጥ የታየበት ሁኔታ አልነበረም ይሄ የሚያሳይህ ያው ያላቸውን እንትን በሙሉ ጨርሰው ባዶ እጃቸውን የቀሩበትን ሁኔታ ቁልጭ አርጎ የሚያሳይ ነበር ማለት ይቻላል ባጭሩ ጥሩ እንግዲህ አውሮፓ በመጡ ጊዜ እንዴት እንደነበረ አይተናል ስታዲየም ቢመስል ነገር ነው ጀርመን ሀገር በጣም ከፍተኛ ሰው ነበር ተሰብስቦ ሲቀበላቸው የነበረው አሁን ግን ሁኔታው ትንሽ የተቀየረ ይመስላልና ይሄ ምንድነው ከዚህ ምንድነው ያነበብከው ዶክተር ትከክል አብይና የሱ መንግስት ብልጽግና ሰዎች ሁኔታውን መቀያየራቸው መሻል ባመራቸውን ያሳያል ያንን ፕሪንሲፕል አብይ ሰዎችን ስሜት ለመግዛት እንጂ ፕሪንሲፕል ይዞ አይደለም የመንግስታዊ አይደለም ዲሞክራቲክ ፕሪንሲፕል የለውም ዲክታተርሺፕ ፕሪንሲፕል የለውም
ፕሪንሲፕል አለመኖር ነው አትሊስት የተወሰነ ወገን ይዘ መከጠል ያልቻልከው ኢሃዲክ ከነሱ በፊት የነበረው ቲፒኤልኤፍ ዶሚናንት ሲናይ አትሊስት ቲፒኤልኤፍ ፕሪንሲፕል ስለነበሩ የተወሰነ ቋሚ ደጋፊዎችም ነበሩ ቋሚ ጠላቶችም ነበሩ ለምን ከመሳሩት ነገር ፕሪንሲፕል በሆነ ትክክለኛ ነበሩ ማለት አይደለም ብዙ መጥፎ ስራዎች ሰርቷል ህገ መንግስቱን ጥሷል ወሰብሰብ ችግር ውስጥ አስገብቷል አገሪቱንም ግን ፕሪንሲፕል የመሆን ስንባል ነበራቸው አብይ ፕሪንሲፕል አይደለም አንዴ ኦሮሞ ህብረተሰብ የማታለል ስራ ሰርቷል ማታለል ደግሞ የሲም አይደርስህም ሰው ከኦሮሞ ህዝብ ጋር ለምን ኦሮሞ ህዝብ ጥያቄዎች አሉ ልክ ሶማሌም ጉራጌውም አፋርም ጉምሱም ሌላው የኢትዮጵያ ብሔር ብሔረሰቦች ጥያቄዎች አሉ ጥያቄ መኖሩ ደግሞ ያንዳንዱ ህብረተሰብ የጂኦግራፊካል አቀማመጥ ታሪካን ባህልን እምነትን ጥያቄዎች ያስነሳል ያንን ለማቆየት የምትጠይቅ ጥያቄዎች አሉ አንዳንድ ጥያቄዎች ሊሆን አይችሉም ኢን ፕሪንሲፕል ግን ሰባዊ መብት እኩልነት ጥያቄዎች ናቸው ግን የተለያየ ይዘቱ ሊለያይ ይችላል ያንን አይተ በዚህ መልክ ፈታለው ብለ ከብርስ በዚህ መንገድ ደግሞ አይፈታም ብለ ፕሪንሲፕል ይዘም ይችላል ኦሮሞ ህዝብ ጥያቄዎችን ያቋል ሰልጣን ስለሚፈት by the way እነ ሰዎች ቆይ ኢሃዲክም ነበሩ ፕሪንሲፕል እንደሌላቸው ዛሬ ቀጥኛ ኢሃዲክ የነበሩ ሰዎች ናቸው አሁንም ቀጥኛ ብልጽግና ያል ይሆኑ የህወሓት ላይ ጦርነት የነበረበት ጊዜ ህወሓትን ሸይጣን ናቸው ሲሉ የነበሩ ሰዎች አሁን እንኳን ስምነት እንኳን ሰላም መጥቷል ብራምን ይያሉ ነው ሶ ምንም ፕሪንሲፕል የሌሉ ሰዎች ነው ናቸው ኦሮሞስም አታሏል ማታሉ አልሰራም ኦሮሞስም ጋር ተጣልቷል አማራ ህዝብ በቃ ድሮ ኢትዮጵያን መልሳለሁ ብሎ የማይሆን ነገር ነው እንደማይመለስ ያቃል አይመለስም ያ እንዴት ይመለሳል ለአንድ ህብረተሰብ ብቻ ይሆን ህብረተሰቡን ማሰብ አለበት ኦፍ ኮርስ ስንት አማራ ሰማሪያ 20 ሚሊዮን ቢሆን 100 ሚሊዮንን ጨፍልቀ ለ20 ሚሊዮን ወይስ ለ25 ሚሊዮን ይሆን ሰራት ማንንም መስራት አይችልም ኢቭን ኢፍ ዩ ሃቭ የፈለከውን ፓወር ይዘህ ብትመጣ ሶ እንደማይሆን ያቅ ነበር ግን አስገባቸው እንደማይሆን አሁን ደግሞ ያን መስራት አይችልም ከነሱ ጋር ተቃውሞ ገጠማቸው ተክራይዎች አብይ እንኳን መጣ ብሎ ተቀበሉ ምንም ረግዜ ለምን እነሱም የገመንግስቱን አትሊስት የትግራይ የበላይነት ብስብሳው ምን ጥላቻው የትግራይ በላይነቱ ኦፍ ኮርስ ከሌላ ህዝብ ጋር ችግር ውስጥ እንደገቡት ይታያቸው ነበር እንኳን ተከላከልን ብሎ ሌላው ህዝብ ትግራይ ጥላቻ የነበሩትን ኃይሎችን በማስገባት እንደ ኤርትራና ግንቦት ሰባትን በማስገባት ትግራይ ላይ ጭፍጨፋ ካሄዳለው ብሎ ገባ ከትግራይ ሰውየው ምንም ፕሪንሲፕል የሌለ ስለሆነ ዛሬ የገጠመውን ችግር ውስጥ ገብቷል አሁን በዛው መንገድ ይሄደ እንደውም እዛ ላይ ስብሰባው ላይ ተናገረው ምናል ይሄ ተቃውሞ የገጠመኝ እኔ ኢትዮጵያዊ ስለሆንኩ ነው የማንም ስላልሆንኩ ነው ለኦሮሞዎችም አልሰራው ለትግራዮችንም ለአማራውም ነው ብሎ ነው የተናገረው ይባላል ይሄ ምን ያሳያል ስቲል ፕሪንሲፕል የለው ክራይሲስ ማኔጅመንት ነው ስራው so this guy ሁን ያሉትን ካልቀየሩና ወረ ፕሪንሲፕል ካልሄዱ ወይስ ሌላ መፍትሄ ካልመጣ አብይ ጓደኛው ማይኖሮ መሰረትም አይኖሮ የትኛው ህዝብ መሰረት አለው የትኛው አካባቢ መሰረት ነው ብሎ በኮረፕሽንና በሙስና በጥቅማጥቅም በቢዝነስ ላይ ደጋፊዎች ሊኖራቸው ይችላል ይሄ ሁሉ የመጣው ተጠቃሚ ስለሆኑ ነው አገሪቱም የገባችው ደግሞ እናቃለን የኮረፕሽን ያለው ኮረፕሽን ኮረፕሽን ፕሪንሲፕል ስለሌለ በኮረፕሽን ሰው ይገሳል አብይደው በገንዘብ ያምናል ባሳራቸው ደግሞ ኮረፕሽን ገደብ የለው እነሱ ሲሰሩ ግን ትክክል ነው ሌላ ሰው ሲሰራ ምናልባት ሊጠይቁ ይችላል ሶ ይሄን ያሳያል ያን ይሄን ያየው ሪፍሌክሽን ይሄንን የሚያሳይ ነው ብዬ ነው ማሰብ ጥሩ እጅግ በጣም አድርጌ አመሰግናለሁ እንደተባለው በጽንሰ ሐሳብ ደረጃ ቢሆን መርህ አልባነትን መርህ አድርገ የምትከሳቀስ ከሆነ ከማንም ጋራ ወዳጅም ልትሆን አትችልም ኋላ ላይ ከሁሉም የሚያጣ ነው የምትሆነው ልክ ሁሉንም ሰው ለማስደሰት እንደሚሞክር ሰው ማለት ነውና ሁሉንም ለማስደሰት ደግሞ የማይቻል ነገር ስለሆነ ሁሉንም ማስከፋት አይቀርምና መርህ አልባነት